ሰላም ሰላም የተከበራችሁ ውድ አድማጮቻችን ይመለከተኛል ኢትዮጵያ ከአዋሽ ሬዲዮ 90.7 ዘወትር ከሰኞ እስከ ሐሙስ ከ4:00 እስከ 6:00 ሰዓት ያለውን ፕሮግራም የለተሰኞን ዛሬ ጀምረናል። የሐምሌ 25 ፕሮግራማችንን ከኛ ጋር መልካም ጊዜ መልካም ቆይታ እንደሚኖራችሁ ተስፋ እናደርጋለን። ጥሩ ጥሩ ሐሳቦችን ዛሬ እናነሳለን። በቴክኒኩ አብርሃም ሰብስብ ያለ፣ በዝግጅቱ መሐመድ ሲራጅና እኔ ታምራት ካሳውናለን። ዛሬ አንድ እንግዳ አለን። እንግዳችን እየመጣ ነው። ከእንግዳችን ጋር ጥሩ ቆይታ ይኖረናል ብለን እናስባለን። ፈጣሪም ጥሩ ጊዜ ይሰጠናል። ሁሌ እንደምንለው መጽሐፍ ቅዱሱ መጽሐፍ እንደሚነግረን ቅዱስ ቁርአንም ሐዲስም መጽሐፍ ቅዱስም እንደሚነግሩን በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገው ሌሎች እናድርግ እንላለን። ሌላው ፈጣሪን በፍጹም ነፍስ በፍጹም ኃይል መውደድና ፈጣሪን መታዘዝ፣ አላህን መታዘዝ፣ እግዚአብሔርን መታዘዝ አንዱ የሰውነት ዋናው ቁልፉ ነው። ሌላው ደግሞ ባልንጀራን ሰውን መውደድ፣ ባልንጀራችን ወንድማችንን መውደድ የሚለው ነውና ከክፉ ከወሬ ከተንኮል ጸድተን ኢትዮጵያ ሀገራችንን በአንድነት እንገንባ እንላለን። ተመልሰናል ውድ አድማጮቻችን። ከዜማው ግብዣ በኋላ እንግዳችንም በስቱዲዮ ደርሷል። ማሜ አለን አለን። ሰላም ሰላም፣ የተከበራችሁ አድማጮች በያላችሁ በሰላማችሁ ይብዛ። ይሄ ቀን እናንተ ነው። በእናንተ ቀን ለሌላ ሰው እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ። እናንተ ላይ እንዲደረግ ማትፈልጉትን ነገር ማንም ላይ አታድርጉ። ደግ ደጉን የምናስብበት ቀን እንዲሆን እንመኛለን። በኢትዮጵያ ካላንደር ሰኞ የበርካቶቻችን ስራ ቀን ተደርጎ ይወሰዳል። ስለዚህ በጣም በርካታ ሰው ከሁለት ቀን ሪፍሬሽ በኋላ አሁን ካለንበት ድህነት ረፍት የሚያስፈልግ ባይሆንም ግን ደግሞ ከቅዳሜና እሁድ ረፍት ነው። ከረፍት በኋላ ስንመለስ ሰኞ ላይ ይመለከተኛል ኢትዮጵያን ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። በጣም በርካታ ርዕሰ ጉዳዮች ነበሩን። ነገር ግን ዛሬ ወቅታዊ ጉዳይ ኡስታዝ የታሪክ ጸሐፊ ተመራማሪ፣ እንዲሁም ሌሎች ደግሞ በኋላ ላይ እኛ የምንጠይቀው የትኛው መገለጫ ይሆናል ብለን የምንጠይቀው ጥያቄ ይኖራል። አህመዲን ጀበል ከእኛ ጋር ቆይታ ያደርጋል። አንተም ምለው ያው አስፈቅጃለሁ፣ አንተ ለማለት አስፈቅጃለሁ። ሰው ከእሱ ጋር ቆይታ እናደርጋለን። በጣም በርካታ ጥያቄዎች እኛ እንጠይቃለን ብለን የያዝናቸው ጥያቄዎች ነበሩ። ነገር ግን እሱን እንግዳ እንደምናደርግ ማህበራዊ ትስስር ገጻችን ላይ ሼር አድርገን ነበረ። ኦልሞስት ከ200 በላይ ጥያቄዎች አሉት። ምናልባት ለ200 ጥያቄ 4 ቀን የሚፈጅ ይመስለኛል። ነገር ግን የምንችላቸውን ለሚዲያ ይመጥናሉ ብለን የምናስባቸውን ጥያቄዎች እናንተን በቀጥታ ስልክ መስመራችን እየገባችሁ ጠይቃላችሁ። የተከበራችሁ አድማጮቻችን እስከ 6 ሰዓት ድረስ ከእኛ ጋር ትሆናላችሁ። ዛሬ ከኡስታዝ አህመዲን ጀበል ጋር ቆይታ ይኖረናል። እንኳን ደህና መጣ። ብስሚላህ ራህማን ራሒም። እንኳን ደህና ቆያችሁ። ሰላም አለይኩም። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንኳን ደስ አለህ ብዬ ልጀምር ነው። 3ኛው ዙር ሙሌት በኢትዮጵያ ህዳሴ ግድብ እንግዲህ አላጣጣም ነውም እስካሁን ድረስ ግን የዚህ 3ኛው ዙር ሙሌት የተሰማህንም ነገር መግለጽ ይቻላል። በዚህን ጀምር ብዬ ነው። እኔ ኦፊሻል የመንግስትን ስጠብቅ ነበር በተለያዩ ሶርሶች ስለተናገሩ ናቹራሊ ያው እንደ መንግስት ባለፉት 2 ዙር ሙሌቶችን በሰክሰስ እንደተጠናቀቀ ሁኔታ ስታይ 3ኛው ምንም አይነት ቻሌንጆች ቢኖሩ ያው ተሳክቶ ይታያል የሚለው ላይ ከፍተኛ ኤክስፔክቴሽን ነበረኝ። እንደ ሀገር ስታየው ከ10 ዓመት በላይ የቆየ የብዙ ዘመናት ጥያቄና ፍላጎት የነበረ የህብረተሰቡን ችግር ይቀርፋል ተብሎ እያንዳንዱ ዜጋ በሚችለው ሁሉ ኮንትሪቢዩት ያደረገበት ትልቅ ሜጋ ፕሮጀክት ላይ ከቻሌንጆች ሁሉ ጋራ መንግስት ሎካሊም ኢንተርናሽናሊም ብዙ አጣብቅኝ ውስጥ ሆኖ የተጀመረን ነገር እጅ ለመጠምዘዝ ምንም አይነት ሙከራ ቢኖርም ማሳካት በራሱ ቀላል አይደለም እና እንደ ትልቅ ስኬት እንደ አዎንታዊ ነገር እንደ አንድ ምዕራፍ ነው። በተለይ
እንደራደርበት ያለኛ ፍቃድ ውጭ መውራት አትችሉም የሚባሉ አስፈራሪያው ዛቻም የተለያየ አካላትም እንደነበረበት ሀገር ትልቅ ስኬት ነው በየአመቱ ወስደው ይሄንን እንኳን ደስ አለ ብዬ ከጀመርኩ በኋላ ግን አህመዲን ጀበል እኮ የግብጽ ተላላኪ ነው ይላሉ። ለዚህ ምላሽ አለ? ቢስሚላህ ጥሩ ኢንሻአላህ። እንግዲህ በእስልምና ታሪክ ውስጥ ቆም ብለህ ካየ ያው ግብጽና ኢትዮጵያ በአንድም ይሁን በሌላ አቅጣጫ የሚያገናኛቸው ነገሮች አሉ። ከእስልምና በፊት ከክርስትና ጋር ረጅም ዘመናት የቆየ የመጀመሪያው የኢትዮጵያዊ ጳጳስ ከአባ ፍሬምናጦስ አንስቶ እስከ አፄ ኃይለ ሥላሴ ድረስ የነበሩ ጳጳሳት በጠቅላላ ማለት ይቻላል ያው በነበረው ሃይማኖታዊ ትስስር የክርስትና ጳጳሶች ግብጾች ናቸው። ይሄ አንድ ትስስር ነው። አፍሪካ ሀገር በመሆናችን በሌሎች መልኩ ይተሳሰራል። እንደ እስላም ደግሞ ስትመጣ እኛ እስልምናን ከግብጾች አልወሰንም። እስልምናን ለግብጾች ያደረሰው አምር ኢብኑ አልአስ በእኛ በኢትዮጵያውያን በነጃሺ እጅ የሰለመ ሰው ነው። ነጃሺ በጣም ሰርፕራይዝ ከሚያደርጉ ፐርሰናሊቲዎች መሃል ነቢዩ ሰለላሁ ዐለይሂ ወሰለም ስላላገኘ ታቢዒ ተደርጎ ይወሰዳል። ሰሃባን ስላየ ታቢዒ ሆኖ ግን ሰሃባን አሰለመ አምር ኢብኑ አልአስን። አምር ኢብኑ አልአስ ደግሞ ነቢዩን ሄዶ ስላገኘ ከሰለመ በኋላም ብቻ ሳይሆን በኋላ ለግብጾች እስልምናን ይዞ ሄደው ከኛ ከኢትዮጵያ የወሰደው ሰው ነው። በአንድም ይሁን በሌላ አቅጣጫ ኢትዮጵያ ውስጥ ያለ እስላም ይሁን አጠቃላይ እስልምና በታሪክም በይዘትም በሁሉም ነገር እኛ ታላቆች እንጂ ከነሱ የምንወስደው ምንም ነገር የለም። እንደ ፐርሰናሊቲ አህመዲን ጀበል እንደምቆስድክ አህመዲን ግብጽም አልተማረም ግብጽም ሄዶ አያውቅም ከግብጻውያን ጋር ምንም ያገናኘው ነገር የለም። አንዳንድ ጊዜ ያው ተራ አሉባልታዎች የሚነሱበት ሁኔታ አለ። እነዚህን አሉባልታዎች ያው ሰዎች ለምን አነሱ ብለህ ደግሞ አትልም። ምክንያቱም ኢንቴንሽናሊ እንዲህ አይነት ነገሮችን ፋብሪኬት አድርገው አንተን በሆነ ሜካኒዝም በጥርጣሬ እንድትታይ ወይ አፍን እንድትዘጋ ለማድረግ የሚሰሩ ብዙ አካላት ስላሉ ማለታቸው ለእኔ ብዙ ምንትን አይደለም። ግን እንደው አንዲት ቀጭን መስመር የሆነች ነገር እንኳን ቢያመጡና እኔንም ቢያሳፍሩኝ እንደው እውነቱንም ደግሞ ሰው እንዲያውቅ ቢያደርጉ እውነት ከሆነ ማለት ነው። እና እንዲህ አይነት ያው የመንደር ነገሮች ቢሆኑ ያው እንደ ሚዲያ ደግሞ ትልቅ ሚዲያ ላይ ስላነሳ ሆነ የመለስኩት እንጂ ተርታ ምን ብሎ ያው የሚነሱ ተራሉ ባልታዎች ላይ ለምንድን ነው ይህንን ያነሳሁት መሰለህ? አንዳንድ ጊዜ ውሸት ሲደጋገም እውነት ይሆናል። አህመዲን ጀበል በኢትዮጵያ ሙስሊሞች ታሪክ ውስጥ ሰፋ ያለ ታሪክ አለው፣ ሰፋ ያለ እጅ አለው፣ እጅ ረጅም ነው ይባላል። ከዚህ አንጻር ብዙዎቹ በተለይ ቀደም ሲል በነበረው ባክግራውንድ እናንተ ከመታሰራችሁም በፊት ከታሰራችሁም በኋላ ሲነሳ የነበረው ከዚህ ከሽብር ቡድን ጋር ግንኙነት እንዳላችሁ እንደገና ደግሞ ኢትዮጵያ ውስጥ አክራሪነትን ለመስበክ ከሚታትሩ ቀን ከሌት ከሚለፉ ከሚታገሉ ሰዎች መካከል አንዱ እና እጅ ረጅሙ አህመዲን ጀበል ነው ብለው ያነሳሉ። ዳስዋ ይህን ጥያቄ አነሳውልህ። እሺ እንግዲህ አላህንም እጄን በደንብ ያርዝምልኝ እነሱ እንዳሰቡት ማለት ነው። እጄ ረጅም ከሆንኩኝም አላህ በደንብ ያርዝምልኝ። ግን እዚህ ጋር ማነሳው እኔ አህመዲን ጀበል ሳይወለድ ወደ ኋላ ሄደ 100 ዓመት ወደ ኋላ ብትሄድ ለሙስሊሞች ይሰጡ የነበሩ የሚዲያ ፍሬሞችና አፍ ማዘጊያ ኦር ማሸማቀቂያ አጀንዳዎችን ከብሔራዊ ደህንነት ሪፖርት አንስቶ አፄ ኃይለ ሥላሴ ዘመን ኢንክሉዲንግ ደርግ ለመጀመሪያ ጊዜ በኢትዮጵያ ታሪክ ኦፊሻል መውሊድ ሲከበር አንዋር መስጊድ፣ ይህን ያደረጉ ሰዎችም ከግብጽ ጋር ሪሌሽን አላቸው፣ እስላማዊ መንግስት ሊመሰርቱ ነው ተብሎ ነው ውንጀላ የተደረገባቸው። አስታውሳለሁ 1942 ላይ በጊዜው ያው ኢትዮጵያውያን ሙስሊሞች ፓስፖርት የማግኘት እንደ ዜጋ የመታየት ሁኔታ የለም። በዚህ ሁኔታ ሰዎች በስደት ወደ ሱዳን ወጥተው ከሱዳን ግብጽ ሄደው የትምህርት እድልን ለማግኘት አዝሃር ዩኒቨርሲቲ ይገቡ ነበር። በዚህ ዘመን እንደ ድሮ ባይሆንም፣ ምክንያቱም አክሰሱ ስላለ ብዙም ግብጽ ሄዶ የመማሩም ሁኔታ ጥቂት ሰዎች ካልሆኑ እንጂ እንደ ድሮ የለም። ድሮ ግን ባለው መስመር ዝግ ስለሆነ በሩ ግብጾችን በተለይ ጀማል አብዱልናስር አፍሪካን ፓን አፍሪካኒዝም እና አረብ እንትንን ይዞ የራሱን ፕሮግራም ስለነበረው በሩን ክፍት በማድረግ የተለያዩ አካላትን ለመሰብሰብ ይሞክር ነበርና በዛን ሰዓት ላይ ኢትዮጵያውያን ግብጽ ሄደው ትምህርት ተምረዋል። በኋላ ላይም እዛ አሌክሳንድሪያ ይማሩ ለነበሩ ኢትዮጵያውያን ክርስቲያኖች መንግስት የሚሰጠው የፋይናንስና የዶክመንቴሽን ፓስፖርት ወዘተ ለእኛም ይሰጥልን ብለው ተሰብስበው
ኢትዮጵያ ኤምባሲ ጥያቄ ሄዱ ግብጽ ማለት ነው። በዛ በሄዱበት ሰዓት ላይ ግብጽ ነው ያሉት፣ ኤምባሲውም ግብጽ ነው፣ ክርስቲያኖቹም ግብጽ ናቸው፣ ሙስሊሞቹም ግብጽ ነው ያሉት፣ ሁሉ ተማሪዎች ሆነው ማለት ነው። ይሄኛው በዚህ በኩል ያሉት ክርስትና፣ በዛ በኩል ያሉት እስልምና ሊማሩ ማለት ነው። እና የኤምባሲው ጉዳይ አስፈጻሚ 10 ቀን ስጡኝ ብሎ ጠብቋቸውና ንጉሱን ሲጠይቁ አትስጧቸው ተባለ። በኋላ ላይ በዛን ሰዓት ላይ ያው ፖሊስ ልከው ሲሰበሰቡ አሳሰሯቸው። አንድ የማልረሳው አላህ ይርሐማቸውና ሀጅ በሽር ዳውድ ያነሱት ክስተት ነው እዚህ ከማንሳት የፈለኩት። ሀጅ በሽር ዳውድ በጊዜው ምንድነው ያነሱት? ወንጀለኛ ነህ አይደለህም የሚል ያው ኤምባሲ ስለጠየቀ ፖሊስ ይዞሃል፣ በኤምባሲ ጥያቄ ምርመራ እየተደረገ ነው። የሄዱት የኢትዮጵያ ኤምባሲ ነው፣ የጠየቁት የሀገራቸው መንግስት ነው፣ የጠየቁት ፓስፖርትና ለሌላው የሚደረገው ለእኛ ይደረግልን ጥያቄ ነው። በኋላ ላይ ሌላ አላማ አላቸው እነዚህ፣ ሌላ ሚሽን አላቸው ተብለው ነው እንግዲህ ይሄ ነገር የመጣው ማለት ነው። እና በዛን ሰዓት ላይ ፖሊስ ወንጀለኛ ነህ አይደለም እያለ እያንዳንዱን ቃል ሲቀበል ሀጅ በሽር ዳውድ አዎ ወንጀለኛ ነኝ አለው። እና ደነገጡ ፖሊሶቹ፣ ምክንያቱም ሁሉም ሰው ንጹህ ነኝ እያለ ሲናገር ምንድን ነው ወንጀል ተብለው ሲጠየቁ፣ በጊዜው የነበረው መንግስት የአጼ ኃይለሥላሴ መንግስት ግፈኛና ለሙስሊም ዜጎቹ ፓስፖርት ደረጃ የከለከለ መሆኑን እያወቅኩ ነው የምንኩ መብት ለመጠየቅ ኤምባሲ መሄድ ይህን ወንጀል ያሉ። አሁን እኚህ ሰውዬ ስለ ራሳቸው የሚናገሩት መጽሐፍ ጽፏል የህይወት እርምጃ ብለው፣ አጼ ኃይለ ሥላሴ መንግስት ደግሞ የደህንነት ሪፖርቶችን ስናይ የግብጽ ተላላኪ ምናምን ይላቸዋል። አሁን አንተን ሊወነጅል የፈለገ አካል በአንድም ይሁን በሌላ አቅጣጫ ያንተን ጥሩ ነገር ተናግሮ ሊወነጅል አይችልም። አንተን ማጠልሸት፣ ተቀባይነትን ማሳጣት፣ ጥርጣሬ በአንተ ጉዳይ እንዲፈጠር ለማድረግ የሚችለውንም ነገር ቀጣጥሎም ዶቶቹን አገናኝቶም ፈጥሮም ምንም አድርጎ ከወነጀለ በኋላ ነው ያንተ ተቀባይነት ላይ ጥያቄ ምልክት መጠራጠር ኦር በስጋት እንድታይ ካደረገ በኋላ ከዛ በኋላ ቀላል ይሆናል ማለት ነው። አንተ ግን ጥሩ ሰው ነው፣ ለመብት ነው የምትታገለው። እንዲህ አንተ የምታደርገውን ሪል ነገርን ተናግሮ አንተን ዊን ማድረግ አይቻልም። ከዚህ የተነሳ እንዲህ አይነት ነገሮችን የሚያነሱ ሚዲያዎች ምናልባት እንግዲህ እቺ ነገር ለታሪክ ትቀመጥና ከመቶ ዓመት በኋላም የሚመጣ ሙስሊም እቺ ውንጀላ ትቀጥላለች አትቀጥልም መታየታለ። ምክንያቱም እስከ ዛሬ ያለ ነው ግብጽ፣ የግብጽ ተላላኪ፣ የአረብ ተላላኪ ከእንትና ጋር ምናምን ኤቭሪ ሙስሊም ማለት ነው ይሄ አይነት አፕሮቹ። እና እውነቱን ካየን ታሪኩንም ካየን እኛ በአንድም ይሁን በሌላ አቅጣጫ እስልምናን በመቀበልም እንኳን ግብጽ አይደለም ሁሉም አረብ ሀገራት ኢንክሉዲንግ መዲና ነቢዩ ሰለላሁ ዐለይሂ ወሰለም የኖሩበትና የተቀበሩበትን ከተማ ጨምሮ ከመካ ቀጥሎ ቀጥታ እስልምናን በመቀበል የመጀመሪያው የውጭ ሀገር ኢትዮጵያ ነች። እንዲህ ባለበት ሁኔታ ሌሎች አረቦች በጠቅላላ ብትወስዳቸው በሙስሊም ፖፕሌሽን ብዛት፣ ባላቸው ታሪክ ብዛት፣ ባላቸው ኮንትሪቢሽን እና ባደረጉት ነገር ብዛት፣ ኢቭን ዲኑን በመተግበር ሃይማኖተኝነት፣ እኔ ሳየው የተለያዩ ሀገሮችን ሄጄ ለማየት ሞክሬያለሁ፣ በሚዲያ ይከታተላለሁ። ልብ ብለን ስላላየን እንጂ ሃይማኖተኝነቱም ቢሆን ከሳውዲ አረቢያም ጨምሮ የኢትዮጵያው ይበልጣል የሚል እምነት ነው ያለኝ። ስለዚህ ወንጀላዎቹ ተርታ ነገር ስለሆኑ ብዙም ያው ዝም ብዬ ነው የማልፋቸው። ጥሩ፣ ያንተ መገለጫ የትኛው ነው? የታሪክ ተመራማሪ፣ ነጋዴ፣ የሃይማኖት መምህር፣ የትኛው ይገልጽሃል አንተ? እኔ ሁሉም ውስጥ አለሁኝ። አሁን ችግሩ ነጋዴም ነኝ። የተወሰኑ ሰዎች ጋር ያው መኖር ስላለብህ ቢዝነስ ትሰራለህ። ከዛም አልፎ ታሪክም ላይ ጽፋለሁ። በሃይማኖት ጉዳይም ላይ በሚችለው ያህል ምርምር በማድረግ አንዳንድ ነገር ኮንትሪቢዩት ለማድረግ ሞክራለሁ። ታሪክም ላይ 2 መጽሐፍ ጽፌያለሁ፣ ወደፊትም አላህ ካለ ጽፋለሁ። በሙስሊሞች መብት ጉዳይም ቢሆን ፊት ለፊት አለሁኝ። ሰዎች የትኛው ይጎላባቸዋል የሚለው አንጻር አንዳንዶቹ ታሪክ ይላሉ፣ አንዳንዶቹ ኡስታዝ ይላሉ፣ አንዳንዶቹ በሁሉም ይጠራሉና በተመቻቸው ይጥሩኝ። እኔ ክፍተት ባለበት ቦታ፣ ጉድለት ባለበት ቦታ ኮንትሪቢዩት ለማድረግ የምሞክር አህመዲን ጀበል የሚባል ሰው በዛ መልኩ ልወሰድ። ለምን ይፈሩሃል ሰዎች? አህመዲን ጀበል በጣም ከመጡልኝ ጥያቄዎች መካከል ነው ማነሳው። ለምንድን ነው የሚፈራው አህመዲን ጀበል? አንዳንዶቹ ያነሱት ምሳሌ አህመዲን ጀበል የገባበት ነገር አይበርድም፣ በጣም እሳት ለሱ የተፈጠረ ይመስላል እና ምንድን ነው ለምንድን ነው የሚፈሩት አህመዲን ጀበልን ብለው ጥያቄ ያነሳል። ለምን እንደሚፈሩ ያው የፈሩ ሰዎች ናቸው መጠየቅ የነበረባቸው። ምክንያቱም የሚያስፈራ ነገር አለ ሆይ አንተ አሁን እንደዚህ ወይስ በውስጥ ታስፈራራለህ? እንግዲህ እንደ ሂደት ካየ ኦልዌይስ አንተ ያስከው ጉዳይ ምንድን ነው። ለምሳሌ እኔ ታሪክ ጽፌያለሁ፣
ታሪክ ስጽፍ ያለፉ ነገሮች ትክክል አይደሉም ብዬ የማምናቸውን ክፍተት ያለባቸው ነገሮች በማንሳት ሌላኛውን ገጽታ ለማሳየት መከራርክ ያለ በዚህ ሂደት ውስጥ መጽሐፉን ያነበበ ሰው ኢትዮጵያ ሙስሊሞች ከ615 እስከ 1700 የሚለውን ሽኩናና የትግል ታሪክ መጽሐፍን ያነበበ ሰው ቀድሞ ታሪክን የተናገረ ፍሬሙን ያበጀ ሜንስትሪም ታሪክ ሆኖ በመንግስትና በትምርት ቤትም በሁሉም በሰው ትውስታ ውስጥ ያለውን አቅጣጫ ያስቀመጠ አካል ይሄን ፍሬም በማድረጉና ይሄን በማስቀመጡ አንድም የሱ ናሬሽን የሱ ትርክት የህዝብ ትርክት ሆኖ በዛ ትርክት መሰረት ሌሎችንም ይሁን ራሳቸውንም ይሁን ሀገራቸውንም በዛ ቀኝት የሚያዩ የህብረተሰብ ክፍሎች ተፈጥሯል። ያ ቀኝት መፈጠሩ ብቻ እዛ ቀኝትና እምነት ላይ አስተሳሰብ ላይ ቢውልድ የተደረገ ፖለቲካል ጥቅም አለ። ቢውልድ የተደረገ አቋም፣ አይዲዮሎጂ፣ ማንነት በርካታ ነገሮች አሉ። እነሱ የቆሙበትን ሼክ አደረክ ታሪክ ብቻ አይደለም ጉዳዩ። የያዙት አይዲዮሎጂ ሼክ ይደረጋል። ያገኙት ፖለቲካል ጥቅም ሼክ አብሮ ይደረጋል። መሰል ብዙ ነገሮችን የሚያናጋ ነው። ከመጽሐፉ ጋር ተያይዞ ቅሬታ ያላቸው አንድም ሰው ቢጽፍ በጣም ደስ ይለኝ ማለት ይሄን ተሳስተሃል ብለው ነው አሉ የሚባሉ ምሁራኖች ጽፈው እኔም ብታረምና ትክክለኛ ብለው በማስረጃ የሚያመጡት ነገር እውነት የተሳስቸ ከሆነ ብማርበት ለኔም ደስ ይለኛል። ምክንያቱም እኔ ልክ ነኝ ብዬ የተሳሳተ ነገር ይዤ ከሆነ መታረሙ ለኔም ጭምር ነው የሚጠቅመኝ። ከዛም አልፎ በኮምፓራቲቭ ሪሊጂን ኤሪያ ጽሁፍ ጽፍ ያለው በተለያዩ በሙስሊሞች ጉዳይ ላይ ሌሎች አካላት በሚያነሷቸው የተለያዩ ትችቶችም ፕላስ የተሳሳቱ ፍሬሞችም ይሁን የሚዲያ ቅኝቶችም ናሬቲቭም ምንም ላይ አለሁበት ትክክል አይደለም ብዬ ለማስተካከል ፊት ለፊት እናገራለሁ፣ ፊት ለፊት ለመጻፍ ሞክራለሁ፣ የምችለውን ኮንትሪቢዩት አደርጋለሁ። እንዲህ አይነት ነገር ሲመጣ ፕላስ ደግሞ መጽሐፍ መናገር ብቻ አይደለም አንተ የጻፍከውን አንተ የተናገርከውን እውነት ነው ብለው የሚከተልና የሚቀበል ሰው ካለ ፓወር አለህ ማለት ነው። ፓወር ኮንሴፕት ምንድን ነው ብለህ ስታይ በሌሎች ሰዎች እምነት፣ አስተሳሰብ፣ አቋምና ባህሪ ላይ ተጽዕኖ ማሳደር መቻል ማለት ነው። አንተ በሌሎች ላይ እምነታቸው ላይ፣ አቋማቸው ላይ፣ ማንነታቸው ላይ፣ ድርጊታቸው ላይ፣ ባህሪያቸው ላይ ተጽዕኖ አሳደርክ ማለት ፓወር አለህ ማለት ነው። ያንተ ፓወር ደግሞ አድማሱ ምን ያህል ይሰፋል? በአንድ መስጊድ ተቀባይነት ያለው ሰው፣ በአንድ ከተማ ተቀባይነት ያለው፣ በሀገር ደረጃ ተቀባይነት ያለው፣ በዓለም ደረጃ ተቀባይነት ያለው፣ የተቀባይነቱ አድማሱ የት ድረስ ነው የሚለው ነገር መንግስትም ሁን መንግስትም ሆትሁን እንዲህ አይነት ፓወር ሶፍት ፓወርም ይሁን ሀርድ ፓወርም ይኑር ስማርት ፓወርም ይሁን የትኛውንም ይኑር ኢንፍሉዌንስ በሰፋ ቁጥር ያንተ ኢንፍሉዌንስ የሆነ ጥቅም የሚያሳጣቸው ሰዎች አውቶማቲካሊ ታርጌት ያደርጉሃል፣ ጠላት አድርገዋል፣ ይፈሩሃል። ይሄ ነው ብዬ ነው የምወስደው። ጥሩ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናቸው። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እንነጋገር። አህመዲን ጀበልን የጋበዝንበት ዋንደኛ ምክንያት በወቅታዊ የሀገራችን ጉዳይ እንዲሁም ደግሞ ባለፉት ተከታታይ ፕሮግራሞች ስለ እስልምና ጠቅላይ ምክር ቤት፣ ስለ መጅሊስ የሚመለከታቸውን አካላት እዚህ አምጥተን ማነጋገራችን ይታወሳል። ከዚሁ ጋር በተያዘ ደግሞ የሀገራችን አጠቃላይ ተጨባጭ ሁኔታ ምን ይመስላል የሚለውንም ነገር በደንብ አድርገን ለማየት እንዲመቸን ነው። ከእሱ ጋር ፐርሰናል የሆኑ ነገሮችን ብዙ ጥያቄዎችን አላበዛም፣ እንዲሁ ዳሰስ ያለ አህመዲን ጀበል ማን ነው፣ የሚነሱ ጥያቄዎችን እንዴት ይሰጣል፣ ምላሾቹ ምን ይመስላሉ የሚሉ ሀሳቦችን ለማንሳት ነው። በዋናነት እንግዲህ 17 ኮሚቴ 5 ዓመት በላይ በእስር አሳልፋችኋል። ከተመለሳችሁ በኋላ በዛን ወቅት ሲያገለግላችሁ የነበረ እናንተም ስትጠቀሙበት የነበረ ቱልስ ነበረ። አንደኛው ቱልስ የድምጻችን ይሰማ ጥያቄ ነበር። ድምጻችን ይሰማ የሚል ሙቭመንት ነበር። በዛ ሙቭመንት ውስጥ በነገራችን ላይ ድምጻችን ይሰማ የት ገባ? ምክንያቱም በጣም በርካታ ሰዎች በዚህ በድምጻችን ይሰማ ወቅት ላይ ብዙ ንብረት ያጡ፣ የተገረፉ፣ የተኮላሹ፣ በጣም ብዙ ኮላፕስ ያደረጉ ሰዎች ነበሩና በዛ መካከል የተወሰኑ ሰዎች ናቸው አሁን ፊት ለፊት ላይ የምናያቸው ሰዎችና ድምጻችን ይሰማ የት ገባ? ድምጻችን ይሰማ ፌስቡክን እያልክ ከሆነ አለ። ፌስቡክን አለ ከፍቶኛል ይመጣል። ግን አጠቃላይ እንቅስቃሴውን ካየ ድምጻችን ይሰማን የወለደው የነበረ ችግር የኢህአዴግ መንግስት የተከተለው ፖሊሲና ሲያራምደው የነበረ የተሳሳተ አቅጣጫ፣ ያንን የተሳሳተ አቅጣጫ ነው በሚል ተቃውሞ ገጥሞ የዛ ተቃውሞ
መነሻ አቅጣጫ ሆኖ ያንን የተቃውሞ ሂደቱን እንደ ሚዲያ አውትሌት ሆኖ ሲያስተጋባም ሲመራም ሲያዝም ከዛም አልፎ የተለያዩ ነገሮች ሲደረጉበት የነበረውና ዋና ሎጎው ስሎጋን ተደርጎም ሲያዝ የነበረው በጠቅላላ ከድምጻችን ይስማ በሚለው ፍሬም ውስጥ ነው ያለ። ድምጻችን ይስማ የተነሳበት የራሱ አላማዎች ነበሩት። ይሄ አላማውም ለህብረተሰቡም ክሊር በሆነ መንገድ እኛ ከመታሰራችንም በፊት ከታሰረን በኋላ ከተፈታንም በኋላ ስናነሳቸው የነበሩ የህብረተሰቡ ጥያቄዎች ናቸው። በጊዜው እንደሚታወቀው መንግስት ያነሳቸው አንደኛ የአህባሽ የሚባለው አስተሳሰብን ከሊባኖስ ሀገር በነበረው መንግስት ስፖንሰር በማድረግ ማምጣት ብቻ ሳይሆን የተለያዩ የመንግስት ዩኒቨርሲቲዎችን የመንግስት ተቋማትን ኢንክሉዲንግ ዩኒቨርሲቲዎቹ አስር የመንግስት ዩኒቨርሲቲ የትምህርት ተቋማት ሌሎችን አልፎ የፖሊስ ሰንዳፋ ፖሊስ ኮሌጅን ጨምሮ በርካታ ተቋማትን የነበረው መንግስት በራሱ በጀት ይሄን አስተሳሰብ ለማስፋፋት ሲሞክር ማንኛውም ኢማም የሚሆን ማንኛውም ሙአዚን የሚሆን የሚያቀራ ሰው እኔ በመረጥኩትና ባመጣሁት ያው ከመجلس ጀርባ ሆኖ ማለት ነው ባመጣሁት ነገር ያልተከተለ ያልተጠመቀ ይሄን ያልተቀበለ በሚል ጫና የማፍጠር ነበርና መንግስት በሃይማኖት ውስጥ እጁን አስከብቶ አንዱን ይሄን ተከተለ ያኛው መከተል የለበትም የሚል አካሄድ ተከክል አይደለም ይሄ ቆም የሚል ነው አንደኛው። ሁለተኛ መንግስት ለሱ ፕሮግራም የሚመቹ ሰዎችን ወደ مجلس የማምጣት ሂደቶች በተደጋጋሚ የተከናወነበት ነበርና በዛን ሰዓትም እንደ ቱልስ የተጠቀማቸው የمجلس ሰዎች መንግስት ያመጣቸው ናቸው። ስለዚህ ማህበረሰቡ ይሄ ሁሉ ችግር እየመጣብኝ ያለው የራሴ የምላቸው መሪዎችን እኔ መምረጥ ስላልቻልኩ ነው። ስለዚህ መሪዎችን የመምረጥ መብቴ ሊከበር ይገባል የሚል ፍልፍት ጥያቄ ነው የተነሳው። ከዛ ቀጥሎ ያለው አወሊያ ተቋም ላይ ይሄን ፕሮጀክት ለማስፈጸም በመጡበት ሰዓት ላይ የወሰዷቸው ርምጃዎች የሄዱባቸው መንገዶች አሉ። ተቋሙን የማፈራረስና የማዳከም ሂደቶች ነበሩና አወሊያ ተቋም ራሱን የቻለ ገለልተኛ ቦርድ ይመራ የሚል ጥያቄ የተነሳ በጨረሻኛ ስንታሰር ደግሞ ጥያቄው የታሰሩት ኮሚቴዎቻችን ይፈቱ በሚል አራት ሆኖ ቀጥሏል። እነዚህን በማስተጋባት ደረጃ በመምራት ደረጃ አቅጣጫ በመስጠት ደረጃ ድምጻችን ይስማ ታውቆበታል ሄዶበታል። የሰላማዊ የመብት ትግልን ለኢትዮጵያ በማስተዋወቅ ደረጃ ብዙ የህብረተሰብ ክፍሎችን በማሳተፍ በአንድ ጁማአ ሰላት ከ40 እና 50 በላይ መስጊዶችን ዘሴም ታይም በማሳተፍ የሄደ እንቅስቃሴ ነው። በዚህ እንቅስቃሴ ውስጥ ቢያንስ ቢያንስ ከ20000 ሰዎች በላይ ታስረውበታል። ሰዓታትም ጨምሮ እስከ ወራትም ረጅም የታሰር ነው። እኛ 5 አመት ከ7 ወር እስከ ታሰር ነው ድረስ ብዙ ሰዎች ብዙ ዋጋ ከፍለውበታል። ብዙ ሰዎች ቆስለውበታል። ብዙ ሰዎች ሀገር ተሰደውበታል ህይወታቸውን ያጡበትም አሉ። እንዳልከው የተቆላሹም ብዙ ነገር ደረሰባቸው አሉ። እነዚህ ሰዎች እንግዲህ የተነሳው ጥያቄ የኔ ነው እኛ ኮሚቴዎችንም የመረጥነውም እኛ ነን ጥያቄውም የኔ ነው በሚል መንግስት በጂሃዳዊ ሀረካት በሚል ዶክመንተሪ ፊልም ሰርቶ ከዛም በመንግስታዊ ሁሉ ሚዲያዎች የማጠልሸት ስም የማጥፋት ፕሮፓጋንዳን በከፍተኛ ደረጃም ሰርቶ በየቀበሌና በየክፍለ ከተማ ለማሳመን ብዙ ሞክሮ ነው ጥያቄዎቹ የኔ ጥያቄዎች ናቸው መልሱ በሚል ፍልፍት ተጋፍቷል። የነበረው መንግስት በመከፋፈል በማባበል በገንዘብ በመግዛት በሁሉ መንገዶች ሙከራ አድርጎ መጨረሻ ላይ የቀረው አማራጭ በኃይል ክራሽ ማድረግ ነው በኃይል መቆጣጠር ነው። ወደ ኃይል እርምጃ ኦልዌይስ የሚከደው ከኃይል በመለስ ያሉ ቀላል የሆኑ ወይንም አዋጭ ተብለው የሚታሰቡ መንገዶች ሁሉ ካርዶች አልሰራ ሲሉ ነው ወደ ኃይል የሚከደው። በዛ ደረጃ ዋጋ ተከፍሎበታል። የዛን ከሰቃሰ የዋና አላማ ቅድም የጠቀስኩን አራት ነገሮች መጀመሪያ 3 በኋላ 4 የሆነውን መሰግበር ነው። ያን ጋር ተያይዞ እኛ ከስር ቤት ከተፈታንበት እኔ ለምሳሌ መጋቢት 7 ቀን 2010 ነው ከሰርቬት የወጣሁት። ከዛ ሰዓት ጀምሮ እንደ መፍትሄ አፈላላጊ ኮሚቴ በዚህ ጉዳይ ላይ ቀድሞ የተፈቱ ወንድሞችም ጋር ይሁን ይሄ ነገር የተደረሰ ምን መደረግ አለበት የሚል እንቅስቃሴዎች ነበሩ። መጨረሻ ላይ እንደምታስተውሰው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ሰኔ 26 2010 ላይ የመፍትሄ አፈላላጊ ኮሚቴንና መንግስት 2005 በፌደራል ጉዳይና በብሔራዊ ደህንነት አማካኝነት ተደረገ በተባለው ምርጫ ወደ መجلس የመጡ ሰዎች ጋር በጋራ ችግሩን ለመፍታት ሪፎርም ተቋሙ ላይ የህብረተሰቡን ጥያቄ መመለስ እንዲቻል በሚል በተደረገው አቅጣጫ የጋራ ኮሚቴ ተዋቅሮ ያ ኮሚቴ ደግሞ የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ በሚል 9 አባላት በነበሩበት እኔም እዛ ኮሚቴ ውስጥ የነበርኩበት ሂደት ነው። ያ ኮሚቴም 11 ወራት ስራ ሲሰራ ቆይቶ መጨረሻ ላይ 3 ዶክመንቶችን በማዘጋጀት
መግለስ በኢንጂኦ መልክ ሳይሆን በዘላቂ ማህበረሰቡን በሚወክል ደረጃ እንዲቋቋም ማድረግ እንዲቻል በአዋጅ መቋቋም አለበት እንደ አቻ ሌሎች ሃይማኖት ተቋማት የሚል ጥያቄ ነበር። ከዛ አልፎ ደግሞ መጅሊስ በነበረው መንግስት የሀባሽ ፕሮጀክትን ሲያመጣ ሙስሊሞችን የመከፋፈልና ኢንቴንሽናሊ አንዱን የእንጀራ ልጅ አንደኛውን ልጅ በማድረግ ከዛም አልፎ አንዱን እንደ ጠላት አንዱን እንደ ወዳጅ በማድረግ ለሱ ፖሊሲ ይመቻሉ የሚባሉትን ብዙ ነገሮች አድርጓል። በዚህ መሃል ሙስሊሞች መካከል የተዘሩ የልዩነት ሐሳቦች ስላሉ እነዚህን የልዩነት ሐሳቦችን በተሻለ መልኩ ማኔጅ ማድረግ እንዲቻል የኢትዮጵያ ዑለሞች ትብብርና አንድነት ሰነድ በሚል ተዘጋጀ። ፋይናሊ መጅሊስ የህብረተሰቡን ጥያቄ መልሶ መሄድ እንዲችል የተሻሻለ መተዳደሪያ ደንብና ስትራክቸር እንዲኖረው በሚል ሶስት ንዑስ ኮሚቴዎች ሲሰራቸው ከነበሩት መሃል አንዱ ነው። ይህንን በማድረግ ትራንዚሽን እንዲመሩ የተፈለገውን ነገር ወደ ተግባር ማዋል እንዲችሉ 26 ዑለሞችና 7 የቦርድ አባላት ተመርጠው ወደ መጅሊስ መጡ። በስድስት ወራት ውስጥ ይህን ትራንዚሽን እንዲመሩ ሲመጡ የተቀመጠላቸውን ስራ እና የተሰጣቸውን ኃላፊነት ወደ ጎን በመሄድ ሌላ ውዝግብና ጭቅጭቅ ውስጥ ሆነው 3 ዓመታት ቆይቷል። ያንን ነገር ወደ መሬት ለማስፈጸም በተሰጠው መቅጣጫ ባይሄድም አዋጁ ጋር ስትመጣ መንግስት በጉዳዩ ላይ እምነት ይዞ ተገቢ ነው በሚል ጠቅላይ ሚኒስትሩ አንስቶ እስከ ምክር ቤት የሚኒስትሮች ምክር ቤት እስከ ኢትዮጵያ ሕዝብ ተወካዮች ምክር ቤት ድረስ ይህን ጉዳይ ወደ ተግባር አውሎ አዋጁን አውጥቷል። ይህን አዋጅ ካየን በኢትዮጵያ የእስልምና ታሪክ ውስጥ በተለይ ባለፉት 100 ዓመታት በነበረው የሴኩላር አይነት ስርዓት ወስደህ በሚታይበት ጊዜ ማለቴ ከአጼ ምኒልክ በኋላ ባለው መንግስትና በተለይ ከደርግ ጋር ተያይዞ ከመጣበት እንትን እስልምና ታሪክ ረጅም ቢሆንም ያሳለፈው ነገር ሰፊ ቢሆንም ለመጨረሻ ግን የተወከለው በምንድን ነው ስንል በኢንጂኦ ነው የተወከለው። ሙስሊሙን ይወክላል የሚባለው ድርጅት 5 ሰዎች እንደሚያቋቁሙት ኤንጂኦ ነው እና ያንን ለመቅረፍ በሚቻል መልኩ አዋጅ ማውጣት አንድ በኢትዮጵያ እስልምና ታሪክ ውስጥ ሰፊ ትልቅ ቦታ ያለው ሊመሰገን የሚገባ ከመንግስት አንስቶ በዚህ ውስጥ የተሳተፉ ሁሉም አካላት በአዎንታዊ መልኩ ሊታወሱ የሚችል ታሪካዊ ሂደት ነው። ያ እንግዲህ መጅሊስን የማቋቋም አዋጁን የመስጠት ስልጣኑን የማድረግና ከጊዜያዊነት የማውጣት ስራ ቢሆንም በተግባር ደረጃ ግን ህብረተሰቡ የሚፈልጋቸው መሪዎች የመምረጥና መሪዎችን መምረጥን በራሱ ግብ አይደለም። ስራ እንዲሰሩለት እንዲወክሉት የኢትዮጵያ ሙስሊሞች ጉዳይ ከሶሻል ሚዲያ አክቲቪዝም እና ከተለያዩ ጉዳዮች ወጥቶ በተቋም ደረጃ ሀገሪቷንም ህዝቡንም አረጋግቶ ሊመራ በሚያስችል ሁኔታ የህብረተሰቡን ጥያቄ እየመለሱ አባት ሆነው ለሁሉም ወኪል ሆነው ይዘው እንዲሄዱ ይፈልጋል። ያን በማድረግ ሂደት እንግዲህ የነበረው ላለፉት 3 ዓመታት መጅሊስን የመራው አመራር ተገቢውን ሁኔታ ስላላደረገ ከሁለት ሳምንት በፊት ኤግዛክትሊ ዛሬ 2 ሳምንት በሸራተን አዲስ በነበረው ጉባኤ እንደገና ለሚቀጥሉ 3 ዓመታት ይወክሉኛል ያላቸውን የህብረተሰብ ክፍሎች በየክልሉ ተሰብስበው የኛ ወኪሎች ናቸው ያሉትን 30 ጠቅላላ ጉባኤ አባላትን መርጠው ከዛ ውስጥ 14 ስራ አስፈጻሚ መርጠው አሁን የመጅሊስ አመራር ላይ ያሉ አካላት ዳይሬክትሊ በህብረተሰቡ ምርጫ ባይሆንም ኢንዳይሬክትሊ በህብረተሰቡ ተወካዮች አማካኝነት የተመረጡ ናቸው። እንግዲህ እነዚህ በራሳቸው የ3 አመት ውስጥ ሊሰራ ይገባ የነበረውን የመተዳደሪያ ደንቡን ጉዳይ ፕላስ የኢትዮጵያ ሙስሊሞች የዑለሞች የትብብርና አንድነትን ሰነድ ከዛም አልፎ ምርጫ ይፈልጋል ህብረተሰቡ በየአካባቢው ከዚህ በፊት መንግስት ያስቀመጣቸው ከዚህ በፊት ደህንነት አካላት ሲጠቀሙባቸው የነበሩ በርካታ ፕሮብለም ሲፈጥሩ የነበሩ አካላት አንዳንድ ቦታ ራሳቸው ነው ያሉት እና ሰዎች ላይ ያለውን አይደለም ፌደራል ያለው ቢሮ ብዙም ኮሚኒኬሽን ላይኖራቸው ይችላል በሚዲያና በመናምን በየሰፈሩ ግን ቅሬታ ያላቸው ሂደቶች አሉና ሰው መሪዎቹን መምረጥ ይፈልጋል። ከነዚህ አንጻር ምርጫ የሚባለው ሂደት እንግዲህ ከ3 አመት በኋላ አሁን የመጡት ይሄን ትራንዚሽን በተሻለ መንገድ ይዘው ያን ጊዜ የሚደረግ ነው። ለአሁኑ ግን በኢንዳይሬክት ሪፕሬዘንታቲቭም ቢሆን መሪዎች ተመርጠዋል። ከዚህ አንጻር ድምጻችን ይሰማ ያነሳቸው 3ቱን ጥያቄዎች ካየን የመጀመሪያው አህባሽን በግድ አተጫኑብን ነው። በግድ አህባሽን ለመጫን ሲሞክር የነበረው መንግስት ራሱ እንኳን በዛ ፕሮጀክት ሊቀጥል መንግስት ራሱ እንደ መንግስት መቀጠል ስላልቻለ ህብረተሰቡ ጫናና ግዴታ የስርዓት ለውጥ እንዲመጣ የተደረገበት ሁኔታ አለ። አወሊያ በቦርድ ይመራ የሚለው እኛ ከእስር ቤት ከወጣን በኋላ ወደዚያ አቅጣጫ ተቀይዶ በቦርድ እየተመራ ነው ያለው። የታሰሩት ይፈቱ ኦልሬዲ ሁላችንም ተፈተናል። ስለዚህ የቀረ ጥያቄ የለም። በተግባር ደረጃ ግን እነዚህ የተንጠለጠሉ ነገሮች የመጅሊስ ለውጥ ሂደቱን
ሁሉም ሰው የኔ ነው በሚል ካዲሱ አማራር ጋር ቆሞ ሲበላሽ መተቸት ብቻ ሳይሆን መንገድ ከመመለከት አንስቶ ስራ ከመገዛ አንስቶ በየሰፈሩ በየቦታው ለሀገር መረጋጋት ለሀገር ሰላም ለሁላችንም መልካም ነገር እንዲሆን መረጋጋቱ ላይ በሙሉ አቅም በማገዝ የሚፈልገው ሰዎች መምጣት አይደለም ሰዎች እንዲሰሩ ስለሚፈልጉ ነው ያ እንዲሰሩ የሚፈልጉ ሰዎች ስራ እንዲሰሩላቸው ነው ያን ደግሞ ህብረተሰቡ በልማት በሃይማኖታዊ በመንፈሳዊ በሁሉም አቅጣጫ ልማት ይፈልጋል ያን እንዲሰሩለት ነውና በዚህ ላይ አብሮ በመቆም ይሄን ይቻላል ነው ለዚህ ድምጻችን ይስማ ኦፊሻሊ ያነሳቸው ነገሮች በአሁን በተቀስኩት መንገድ ምላሽ አግኝቷል ይወስዳለሁ ጥሩ ግን የኔ ጥያቄ የድምጻችን ይስማ ኦሬዲ ያነሳቸው አራት ሜን የሆኑ ጥያቄዎች ከዚህ አህባሽ በግዳይ ጫንብን አወሊያ በቦርድ ይመራ የመጅሊስ ለውጥና አጠቃላይ ደግሞ የታሰሩት ይፈቱ የሚሉ እነዚህ ምላሾች አግኝቷል በዚህ ሂደት ውስጥ ግን የነበሩ በጣም ብዙ የተገረፉ የታሰሩ ሰዎች አሉና ምንድነው ከሚነሱ ነገሮች መካከል እነዚህ 17 ኮሚቴ የነበሩት ወይንም ደግሞ የሙስሊሙ ማህበረሰብን ጥያቄ ይዘው የታሰሩት ሰዎች ከተፈቱ በኋላ እነዚህ በትግል ውስጥ አብረው የነበሩ ሰዎችን አንጠባጥበዋል እና ለራሳቸው ብቻ ነው ነፃ ያወጡት እንጂ ሶሳይቲውን ወይንም አብራቸው ሲታገል የነበሩ የትግል ጓዳቸውን ነፃ አላወጡም ተብሎ የናንተ ቲም ነው የሚታመው ግን ፐርሰናሊ አንተ ነው መጠይቅ ያገኛቸው ሰዎች አሉ አዎ የለም ልትለኝ ትችላለህ እንግዲህ ቅድም እንዳልኩ እንቅስቃሴው ሰፊ ነው የተሳተፉ ሰዎች በሺዎችና በመቶ ሺዎች በሚሊዮኖች የሚቆጠሩ እጅግ ንብረታቸውን ያጡ አካል ጉዳት የደረሰባቸው ማለት ነው አሁን ለምሳሌ እኛ እስር ቤት ያለን በተለያየ መንገድ ልጆቻቸውን ያጡ ቤተሰቦች አሉ እነዚህ ቤተሰቦችን ሰፖርት ለማድረግ ፕሮጀክት ነድፈው ቤት እስከ መስራት የስራ ማቋቋሚያ እስከ ማድረግ ለተወሰኑ ሰዎች ተደርጓል ከዛም አልፎ እኔም በአካል ሄጄ የጎበኘኋቸው አሉ ክፍለ ሀገርም ማለት ነው እንዲሁ ሲያስተባብሩ ከነበሩ ወንድሞች ጋር ያን ብቻ ሳይሆን እኔም እንደ አንድ ሰው ካለኝና ከምችለው ህይወታቸውን ላጡ ሰዎች የተወሰነ አማውንት ኦፍ ገንዘብ ፐርሰናሊ ኮንትሪቢዩት ለማድረግ የሞከርኩበታል እንደሚታየው ሂደቱ ሰፊ ነው ያንዳንዱ ሰው ለአህመድን ብሎ አይደለም የታገለው ኦር ለኮሚቴ ብሎ አይደለም ሃይማኖቴ ነው ዲኔ ነው መፍቴ ነው ብሎ እንደ ተቋም ቋሚ በሆነ ሜካኒዝም ሜምበሮቼ ምናምን ብለ ሄደ የምትለው አይደለም የታሰረ ሰው አለ የተገረፋል እኛም የዛ አካል ነን በዚህ ሂደቱ ስንሄድ ሂደቶች በባህሪ ሁልጊዜ በአንድ አይነት ፌዝ አይቀጥሉም በአንድ አይነት መንገድ ደግሞ አብሮህ የነበረና በጊዜው ትክክል አይደለም ብሎ ተቃውሞም ሪአክት አድርጎ ማድረግ የሚችለውን አድርጎ ለውጥ እንዲመጣ ኢትዮጵያ ውስጥም ትልቅ መሰረት መጣል ውስጥም ኮንትሪቢሽኑ አለ በዚህ ሁሉ መሃል ትርጉም አጥቷል ትግሉ ማለት አይደለም ዳይሬክትሊም ደግሞ ሶስቱ ጥያቄዎች ወይ አራቱ ጥያቄዎች ለብቻ አይደለም ኢትዮጵያ ውስጥ ሰላማዊ የመብት ትግልን ሂደት ለሌሎች ከመሳየት አንስቶ የነበረው በዳይና አምባገነን መንግስት ጫና ውስጥ እንዲገባና ራሱ ፖሊሶችን እንዲቀይር መጨረሻ ላይም ለመጣው ሀገራዊ ሪፎርም መደላደል በመፍጠር ደረጃ የራሱ ኮንትሪቢሽን ነበር ሰዎች በየንያቸው ልክ ባደረጉት ሲያሳተፉ ምን እንደይተው ነው የሚለው አላህ የሚያው እንዳለ ሆኖ በሂደቱ በባህሪው የሚንጠባጠብ ነገር ለምሳሌኛ ከስር ቤት ስንወጣ መጨረሻ ከቀረነው ከ17 ኮሚቴ አባላት ውስጥ አራት ሰዎች ነው ያወጣን ከኛ በፊት አንድ አመት ሁለት አመት ቀድመው የተፈቱ አሉ መጨረሻ 5 አመት ከ7 ወር ቆይተው ከወጡት መሃል አራታቹ መሃል አንዱ ነኝ እኛ ስንመጣ ኦሬዲ ፐብሊክሊ ሲደረጉ የነበሩ ተቃውሞዎች ተለያየ አቅጣጫ መልኩን ለውጦ በኢትዮጵያ ውስጥ እየተደረገ ባለው ሂደት ውስጥ ሰፖርት የማድረግ የመሳተፍ ሃይማኖታዊ ችግሮቻችንም የሚፈቱት ፖለቲካዊ ችግሩ ሲፈታ ነው በሚልም ሀገሩ ሲደረጉ በነበረም ሂደት ሲሳተፉ የነበሩችም ይሁን ድምጻችን ይሰማም በቀጥታ እንዲህ አድርጉ የሚል ከዚህ በፊት ሲያደርጋቸው በነበረ አቅጣጫ የሚሰጥበት ሁኔታ አልነበረም ስለዚህ የተበደሉ ሰዎችም የታሰሩ ሰዎችም ህይወታቸውን ላጡ ሰዎችም ህብረተሰቡ ራሱ በተለይ ነገሮችን አድርጎ የተለያዩ ድጋፍም ይሁን አብሮነትም ይሁን የማገዝም ነገሮች ተደርገው ካለፉ በኋላ ነው እኛ የወጣነው እንደዛም ሆኖ በሚችለው ያህል ኮንትሪቢዩት ለማድረግ ሙከራ አድርገናል ግን ጉዳዩ ዋናው አጀንዳ ላይ ነው ማተኮር ያለብን ወይስ በአጀንዳው ሂደት ላይ ኮስት ለከፈሉ ሰዎች ነው ብንል አንደኛ የተፈጠረ ሀገራዊ ለውጥ ኤንቫይሮንመንታዊ የፖለቲካም ይሁን አጠቃላይ የተቀየሩ ሁኔታዎች አሉና በዚህ ውስጥ ሲሳተፍ የነበረ ግማሹ ሰው በቃ የሚችለውን ኮንትሪቢዩት አድርግ ያለው ከዚህ በላይ ሶሪ ብሎ ዳር ያዛለ በቃ ከዚህ በላይ መሄድ ትክክል አይደለም ዋጋ ያስከፍለናል ብሎ ይቆማል በቃ የሚችለው በዱአም በገንዘብም በሐሳብም መደገፍ ነው ብሎ ሲሳተፍ የነበረ አለ ስለዚህ እኛን እስር ቤት አሳስሮ ዝም አለ በሚል
ቁጭት ተሰምቶ በዱዓም ይሁን በምንም ሲጨነቅ ነበርል የኛ መፈታት ደግሞ እንደ እፎይታ በቃ ምክንያቱም ከሞራል ተጠያቂነትም ከሃይማኖታዊም ይሁን ከታሪክ ተጠያቂነትም ብሎም ሲያስቡ የነበሩ በርካታ ህብረተሰብ ክፍሎች አሉ። ልክ ነው እንዲህ ባሉ ሂደቶች ያው በዘላቂነት ማስተዋወሻም ይሁን ለተደረገው ነገር ኮንትሪቢዩት ሊያደርግ በሚችል መልኩ ሂደቱ ሰዎችን ታሪክና አጠቃላይ ነገሮችን በመመዝገብ ፋይሉ ላይ ምን ሆነ የሚለውን ኦፊሻል ሆነ መንገድ አልተቋጨም ኦፊሻል ሆነ መንገድ ማለት ነውና ቢሆን ጥሩ ነበር። ይሄ ባለመሆኑ በአንድም ይሁን በሌላ አቅጣጫ ሰፖርት ማግኘት ይገባኝ ነበር ኦር ከዚህ በላይ እንዲ ነበር ከሚል አንዳንዶቹን እኛ ማናውቃቸው ምክንያቱም እኛ የትክክል ነው ብለን ያመነውን ከመንግስት ጋር ስንነጋገር ነበር። እኔም ደግሞ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ ቃል አቀባይ ነበርኩኝ በጊዜው ከተለያዩ ሚዲያዎች ጋርም ኢንተርቪው ሲሰጥም ምንም ነበርና በዛ ጊዜ ውስጥ እኔም ማላውቃቸው እኔን የሚያውቁ ብዙ ሰዎች አሉ። በሚሊዮን የሚቆጠሩ ሰዎች ያውቃሉ ያውቁኛል እኔም ማውቃቸው ሰዎች ግን ጥቂት። ከዚህ አንጻር ማን ምን አደረገም ሙሉ ለሙሉ ማወቅ አልችልም። በጥቅሉ ግን ተንጠባጠበ ለተባለው ያው የሂደቱ ባህሪ ነው። የሂደቱ ባህሪ ብቻ ሳይሆን በአጠቃላይ በመናይበት ጊዜ በአንድም ይሁን በሌላ አቅጣጫ የተሻለ ነገር እንዲመጣ ዋጋ ከፍሏል። ዋጋ የከፈሉለት ነገር በከንቱ ቀርቷል ወይስ አልቀረም የሚለው ነገር ሞር ከዋጋው ከከፈሉ ሰዎች በላይ ትልቅ ነው። ዋጋ የምትከፍለው ያ ዋጋ የምትከፍለው ነገር ከከፋዩ በላይ ሆኖ ሲገኝ ነው። ሰዎች ህይወታቸውን ገንዘባቸውን ንብረታቸውን አካላቸውን ያላቸውን ነገር ሁሉ የሚሰጡት ያ የሚሰጥለት ነገር ከነሱ በልጦ ሲገኝ ነውና ከዚህ አንጻር ያ ቦታ ማግኘት አለበት። ይሄንን ስል ግን እነሱ ቦታ ያስፈልጋቸውም ያልኩ አይደለም ማለት ነው። ጥሩ። በዚህ አሁን ባለው የቀድሞ በጅሽ ላይ አድራስ ይሰጥ ቤተ መንግስት እንደነበር ካውቃለሁና አዲሱ መጅሊስም ምርጫ ሲካሄድ በታዛቢነት ነበርክ። በታዛቢነት በነበርክበት ወቅት ይሄ ምርጫ ታሪካዊ እንደሆነ ያንተ ምስክርነት አለ። ከዛ ጎን ለጎን ደግሞ አዲሱ መጅሊስ ይሄ ከአዲሱ መጅሊስ አመራር ጋር ህዝብ ሙስሊሙ በጋራ እንዲቆም እንዲሁም ጥሪ አቅርበሃል። ይሄ ምክንያት ይኖር ይሆናልና ምክንያትን ተነግረናል ዛሬ ወይስ የቀድሞ መጅሊስ ላይ ጥላቻ አለ አንተ? ሄለኝ የቀድሞ መጅሊስን እኮ ይመረጥነው እኛ ነን። ልክ ነው። ስለዛ ነው ያነሳሁት። ይመረጥናቸው እኛ ነን። የሸራተኑ ጉባኤ አጸደቃቸው እንጂ እጅ አውጥቶ አልመረጣቸውም። እነሱ ይሄኛውን እኛን መረጥንም እኔም ታዛቢ ነኝ። ሰው ነው የመረጠው በየክልሉ ማለት ነው። የዛኛውን ግን ቁጭ ብለን ማን ይሄን ትራንዚሽን ሊመራ ይችላል ማን ተቀባይነት ሊኖረው ይችላል ብለን እያንዳንዱ 26ቱ ሰዎችና 7ቱ ቦርድ ላይ ውይይት አድርገን ለአንድነት ሲባል ትራንዚሽኑን ከመምራት አንጻር የተለያየ ሪፕሬዘንታቲቭ ሪፕሬዘንቴሽን አንጻር እነዚህን ሁሉ ግምት ውስጥ በመክተት ነው እነዛን ሰዎች የመረጥነው። ሸራተን ጉባኤን ካየ ጥሪ ማለት ስማቸው ሲነበብ የተመረጡ ሰዎችም አያውቁም ተሳታፊውም አያውቅም። ግን የሸራተን ጉባኤ ግን በደስታ ተቀብሎ አጸደቃቸው። ስለዚህ ሌጋል ሆኑ። እንደ አንድ እንደ ተሳተፈ ሰው ከመጀመሪያ በመጅሊስ ጉዳይ ላለፉት 5 ዓመት ከ7 ወራት ታስሮ እንደተፈታ ሰው ኦልሞስት ላለፉት 15 ዓመታት በመጅሊስ ጉዳይ በቅርብም በቀጥታም በዘዋዋሪም እንደተሳተፈ ሰው በ1999 ጀምሮ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ውስጥ በቀጥታ ተመራጭ ወይንም ተቀጣሪ ሆኜ ባልገባም የተሻለ ነገር መስራት እንዲችሉ ከማገዝ አንስቶ ለምሳሌ የኢትዮጵያ ሚሊኒየም በሚከበርበት ጊዜ 1999 ላይ የአዲስ አበባ እስልምና ጉዳዮች ምክር ቤት የሚሊኒየም ሴክሬታሪያት ጽህፈት ቤት ውስጥ አባል ነበርኩኝ። እዛ ጋር መጅሊስ የተሻለ ቁመና እንዲኖረው የተሻለ ስራ መስራት እንዲችል ያለምንም ክፍያና ያለምንም እንትን በነጻ ፍቃድ ኮንትሪቢዩት ለማድረግ ብዙ ልፋት አድርገናል፣ ብዙ ሙከራዎች አድርገናል። ከዛም አልፎ በተለያዩ መድረኮች መፍትሄ አቅጣጫዎችን ከመጠቆም በመጽሔትም የሙስሊሞች ጉዳይ የሚባል መጽሔት ነበረ። ከ2002 ጀምሮም መጽሔቱ ላይ በቀጥታ ከመጽሔቱ መስራችነት አልፎ የሙስሊሞች ጉዳይ ቲም ውስጥ ይሄን ችግር ከማጥናትና በርካታ በሺዎች የሚቆጠሩ ዶክመንቶችን በማገላበጥ የመጅሊስን ችግር በቅርበት እንደሚያውቅ ሰው አሁን በተፈጠረው በሀገሪቷ ውስጥ በመጣው የፖለቲካ ለውጥና የመንግስት ለውጥ አለ ብለህ ታምናለህ? ለውጥ አለ ፐርሰናሊ እሱን በዝርዝር ማብራት እንችላለን። አለ ለውጥ አለ ብለህ ታምናለህ? አምናለሁ። ግን ለውጡ ስኬሉ እስከ የት ድረስ ነው
የተለወጠው ምንድነው ያልተለወጠው ምንድነው ዝርዝር እንጂ ቢያንስ እኮ ኢህአዴግ በመልስገና ተቀይሯል ለውጥ ነው ሌላው ቢያንስ ሚኒመም ማለት ነው ግን በፖለቲካ ፍሬም ካየኸው ዝርዝሩ እድል ሰጥተ ከእንትን ካወራሽ በኋላ ላይ እናወራለን ይሄኛው ነው ቋጭን እሺ እና በዚህ ሂደት ውስጥ በመናይበት ጊዜ አጠቃላይ እነዚህን ሰዎች እንዳመጣ ሰው የተፈጠረውን መልካም እድል ተጠቅመው የኢትዮጵያ ሙስሊም ለዘመናት ሲጠይቃቸው የነበሩ የመብት ጥያቄዎችን መስመር አስይዘው የኢትዮጵያ ሙስሊሞች ጉዳይ ከማህበራዊ ሚዲያና ከግለሰቦች ተጽዕኖ ወጥቶ በህግና በመመሪያ የሚመራ ተቋሙ አባት ሆኖ የሚያስተናግደው የልማትም የሰላምም የበረከታ ሃይማኖታዊ የመብት ጥያቄዎችንም የሚመልስ ተቋም እንዲሆን ሙሉ ኦፖርቹኒቲ በእጃቸው ተሰጥቷቸው ሙሉ ስልጣኑም ተሰጥቷቸው በአዋጅም ጭምር ታግዘው የሚገባቸውን ስራ አልሰሩም። እርስ በርስም ቢዚ ሆኖ ስለነበሩ አሃ እናንተ እኮ የ17ቱ የመፍትሄ አፈላላጊ ኮሚቴ አንደኛው ጥያቄ ነበረው መንግስት ጣልቃ ይግባ በሃይማኖታችን ላይ የሚል ነበር አሁን ሲገባ ለምዝማላችሁ ታዲያ ጥሩ እንግዲህ ኦረዲ ያስታረቀው እሱ ነው ብዬ ነው ትወዱኛላችሁ ወይ ብሎ ያስታረቀበትን መንገድ ይያየው ስለነበረ አው እዚህ ላይ አንድ ነገር ማንሳት አለብን የሽኛውም ሀገር ከመንግስት ውጭ መሆን አይችልም ከመጅሊስም ሆነ ቤተክርስቲያንም ሆነ ዋቴቨር ግን በምን መልኩ ነው ጣልቃ ይገባው ነው አንዳንድ ሀገራት ላይ ፍቃድ የሚሰጠው አካል ኢንዳይሬክትሊ ኮንትሮል ያደርጋቸዋል ፍቃድ የሚሰጠው አካል ሌላ ሀገራት ላይ ደግሞ የራሱን ምን እየሰሩ ነው በሚል በደህንነት ክትትል በማድረግ ኮንትሮል ለማድረግ ይሞክራል የትም ሀገር ብትወስድ መንግስት ሙሉ ለሙሉ በምንም ጉዳይ እናንተ የተለየነን በሚል ተቆራርጠ መኖር አትችልም ቢያንስ የጋራ ሀገር አለን ኢትዮጵያ የጋራ ጉዳይ አለን የጋራ ህዝብ አለን ሙስሊም የህብረተሰብን ክፍል መጅሊስ ቢወክልም መንግስት ደግሞ ይሄ ህዝብ የሱ ህዝብ ነው ስለዚህ ከመንግስት ጣልቃ ገብነት ነፃ ሊሆን አይችልም ነው ጣልቃ ገብነት ብለን سنቀውም መንግስት ጣልቃ ገብቶ ይሄን ሃይማኖት ተከተል ይሄን አትከተል ይሄን አድርግ ይሄን አታድርግ ማለት መብት ሊኖር አይገባም always ይሄ በዚህ ደረጃ ከመጣ ዛሬ እኔ ምፈልጋቸው አይነት ሰዎች እንኳን ቢመጡ መስመሩ ልክ አይደለም መንግስት ግን ህግ የሚያስከብረው ለምሳሌ መጅሊስ ላይ ችግር ተፈጠረ እሳት ተነሳ ሃይማኖት ተቋም ስለሆነ እኔ አይመለከተኝም አይልም ገብቶ ያጠፋል ያን ብቻ አይደለም ተጣሉ ሙስሊሞች ጸብ ተነሳ የሰው ህይወት ይጠፋል ንብረት ይጠፋል ምንድነው ብሎ ሰላም ማውረድ አለበት መጅሊስ ለምሳሌ ደንብ አለው መመሪያ አለው ይሁን አካል ከደንብና መመሪያው ጭ ተቋሙን ሃይጃክ አድርጎ በጉልበት ከህብረተሰቡ ፍላጎት ተቃራኒ ቢሄድ መጅሊስ ሰራዊት የለውም ፖሊስ የለውም ህግ አስፈጻሚ የለውም መንግስት ነው ያለው በህግና ስርዓት ውጭ የሆነ አካል ቢመጣ የሃይማኖት ተቋም ቢሆንም በህጋቹ መሰረት ተዳኙ ብሎ በህጋቸው መሰረት እንዲዳኙ ሁኔታዎችን የማመቻቸት ይጠበቅበታል ኢቭን ሰዎች ቢጣሉ አይመለከተኝም የሃይማኖት ተቋም ነው አይደል እሳት ተፈጥሮ ዝም ብሎ እንደማያየው ይሄ ችግር ሃይማኖት ስለሆነ ሴንሲቲቭ ስለሆነ ብዙ ችግር ይፈጥራል ኢህአዴግ መንግስት በሙስሊሞች መሃል ያለን ችግር በመፍታት ሴንስ ወይንም ደግሞ በመገዝ ደረጃ ቢመጣ ችግር የለው የፌደራል ጉዳዮች ሚኒስትር የነበሩት ዶክተር ሽፈራው ምክትል የነበሩት አቶ ስማቸው ዘነጋሁኝ ሌሎቹም ሲሰሩት የነበረውን ነገር ምንድን ነው ስትል ይህን አይነት አስተሳሰብ ያለው ሰው ኢማም ሊሆን አይገባም ማን ነው እያለ ያለው መንግስት ነው ማን ነው ስፖንሰር እያደረገ ያለው መንግስት ነው ስልጠናውን ያዘጋጀው ማን ነው ሰነዱን ያዘጋጀው መንግስት የት ነው ስልጠናው የሚሰጠው በመስጊድ አይደለም በጅማ ዩኒቨርሲቲ በአዋሳ ዩኒቨርሲቲ በኮተቤ መምህራን ኮሌጅ በሰንዳፋ ፖሊስ ኮሌጅ ማን ነው ቆሞ የሚጠብቀው ፌደራል ፖሊስ ማን ነው የሚያግዘው ደህንነት ይሄን አልሳተፍም ያሉትን በግድ ያስፈራራ ያለው መንግስት ታዲያ ምንድነው መንግስት በሃይማኖት ውስጥ ገብቶ በባሉታዊ መንገድ ይሄዳል የኢትዮጵያ እስልምና ጉዳዮች ጠንካራ እንዲሆን ህብረተሰቡ የሚፈልገውን የመስጊድ ጥያቄ ብትሄድ መንግስት ጋር ነው የምትሄደው ይሄን አስተካክሉ መንግስት ነው ከመንግስት ነፃ ሆነ መኖር አትችልም ላስታርቅ ችግራችሁን ልፍታ ላግዝ ብሎ ከመጣ በዚህ ቅን ስሜት ከሆነ እኔ ሁልጊዜ አልቀወም መቃወሙን ተገቢ አይደለም የጋራ ህዝብ አለና ቢጣሉ የሱ ሰላም ነው የሚደፈረሰው ልማቱ ነው የሚበላሸው በዚህ መልኩ ውስጥ ገብቶ ግን በዳይሬክትሊ የሚሆን ኢንዳይሬክትሊ የሆነን አካል አግፉት የሆነን አካል አቅርቡ እኔ የምፈልገውን አድርጉ ብሎ በማስገደድ ሴንስ ከመጣ ለሁላችንም አይጠቅምም ለምንድን ነው መጅሊሴን ለማስተካከል በቃ መፍትሄው እኔ መንግስት መሆን አለብኝ ይመጣል ለምን መንግስት ስልጣን ስላለው ያንተ ውስጥ ገብቶ አንተ መስመር ያዝ አንተ አትያዝ አይነት አፕሮች ውስጥ ከሄደና ችግር የሚፈጥር ከሆነ መፍትሄው መጅሊስ ጋር ሳይሆን መንግስት ጋር ነው ስለዚህ ትግል የሚሆነው ምንድነው መንግስትን ራሱን የማያዝ አለብህ ያ ደግሞ የሆነ ቡድን መንግስትን ወደ መያዝ ኢንቴንሽን ይሄዳል መንግስት በቀጥታም ይሁን በተዘዋዋሪ የኢትዮጵያ መንግስት ነው የኢትዮጵያ መንግስት ደግሞ የሆነ ቡድን
ሚይዞ ሚቆጣጣሮ ሳይሆን የኢትዮጵያውያን ሆኖ ታይማኖቶች በተወሰነ ርቀት ላይ ሆኖ አውንታዊ ሚና በሚፈልግበት ቦታ ኢንቮልቭ ያደረገ የራሱን ሥራ በሚሰራ በልማት ጉዳይ በሰላም ጉዳይ በሀገሪቷ መልካም ኢሜጅ ቢልድ በማድረግ ጉዳይ ዜጎችን ሰላምና የተረጋጋ እንዲሆን በማድረግ ጉዳይ አብሮ ቢሰሩ ኤችአይቪ ኢትዮጵያ ችግር ምንድነው? ሃይማኖት ተቋማትና መንግስት አብሮ ቢሰሩ መልካም ዜጋ መፍጠራል። መልካም ዜጋ ለመፍጠር መንግስትም ቤተክርስቲያንም መስጊድም አብሮ ቢሰሩ ምንም ችግር የለም። ልማት ነው። ህብረተሰቡ ሀገሪቷ ደህናት ከድህነት እናውጣ ቢል በሃይማኖታቸው መልኩ አማካኝነት ሰዎች ራሳቸውን እንዲችሉ ከጥገኝነት እንዲወጡ ሀብትን እንዲያፈሩ ቀስቀሱልን አስተምሩልን። ሴኩላሪዝም የተለያየ ሀገር ላይ ልዩነት አለ። አንዳንድ ሀገራት ላይ ሴኩላሪዝምን ብትወስድ የፈረንሳይ አይነት ሴኩላሪዝም አለ፣ የህንድ አይነት ሴኩላሪዝም አለ፣ አሁን ሙዲ የሚባለው ሰው የከመምጣቱ በፊት የነበረውን የአሜሪካ አይነት አለ። ሴኩላሪዝም የፈረንሳዩ አይነት ሃይማኖትና መንግስት ሙሉ ለሙሉ ይቆረጡ፣ ግንኙነት አይኖራቸው፣ ይሄ እንደውም ሃይማኖት ጎጂ ስለሆነ ፐብሊክ ስፌር ላይ አይታይ ብሎ የሆነ ኮርነር ውስጥ ለመክፈል ይፈልጋል። የአሜሪካ አይነቱ ነው ኒውትራል ይሁን ብሎ ዳር ለማስያዝ አንተም በራስ እኔም በራስ ያል። ከዚህ በፊት እንደ ነበረው አይነት ምንድን ነው ሴኩላሪዝሙ? የአሁኑ መሪ ከመምጣቱ በፊት ህዝቡም መንግስትም ፓርቲዎችም ሃይማኖት ተቋማትም አንድ ሀገር ነው በጋራ ያለን። አንድ ሀገር ብቻ አይደለም አንድ ዜጎችን ነው። አሁን ኢትዮጵያ ፓርቲዎችን ውሰድ። የኢትዮጵያ እስልምና ጉዳይ ስትል እዚህ ውስጥ ሙስሊሞች አሉ። ሙስሊሞች ስትል ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ሁሉም ብሔር አለ። ለኦሮሞ የቆመውን ስትል ይህንኑ ህዝብ ነው መልሶ የሚያናገረው። በብሔር ያልቆመውን ብትውስጥ ይህንኑ ህዝብ ነው። የጋራ ህዝብ አለን። የሃይማኖት ተቋም የተሻለ ዜጋን ለመፍጠር ጥረት ስለሚያደርግ መንግስት የሃይማኖት ተቋማት ትምህርት ቤት ቢኖራቸው፣ መሬት በነጻ ቢሰጣቸው፣ ትምህርት ቤታቸው ቢጠናከር፣ ታክስ ባያስከፍላቸው፣ ማስከፈል ብቻ ሳይሆን ኤክስትራ ማይል ሄዶ ቢያግዛቸው ጥሩ ዜጋ ይፈጥሩልኛል። ጥሩ ዜጋ ተፈጠሩ ማለት ሀገርን ሰላም በማድረግ ደረጃ ሀገርን ስቴብል በማድረግ ደረጃ ይጠቅማል። የሃይማኖት ተቋም ሰዎች ከኤችአይቪ የሚሆን ከአጠቃላይ በሽታዎች እንዲከላከሉ ቢያስተምርልኝ ታሞ መንግስት ጋር የማሳከም የሆስፒታል የተለያዩ ነገሮች የሚወጣው ወጪ ይቀንሳል። ስለዚህ ቢተጋገዙ ፕሮብሌም የለውም በዛ ደረጃ። እና የኢትዮጵያ ሴኩላሪዝም ኢትዮጵያን መምሰል አለበት። ኢትዮጵያን መምሰል ብቻ ሳይሆን የጋራ ጥቅም አለን። የትኛውም መንግስት ቢመጣ ለብቻ መሄድ አይችልም። የሃይማኖት መሪዎችን ትቶ፣ የባህል መሪዎችን ትቶ፣ የጎሳ መሪዎችን ትቶ ኢንፍሉዌንሻል ለምን አንድ ላይ ነው ያለ። ግን እዚህ ጋር አንድ ጥያቄ ላንሳለ። ለምሳሌ የቀድሞ መጅሊስ ላይ በነበሩ አመራሮች እንግዲህ ለሶስት ተኩል ዓመት ያህል ከፍተኛ በሚባል ሁኔታና ጥረት የሚፈለገው ነገር አልተሳካም። ላለፉት ሁለት ወራት በተደረገ ጥረት ውስጥ ግን አዲስ የምንላቸው የመጅሊስ አመራሮች ኦፊሻል የሆነ የመጅሊስ አመራር ተመርጧል። እንዴት ሊሳካ ቻለ ብለህ ታስባለህ? ይሄኛው እዚህ ጋር አንድ ነገር ማንሳት ያስፈልጋል። እሺ፣ አሁን ባለፉት ጊዜያቶችም ቢሆን የመጅሊስ ጉዳይ የሙስሊሞች ጉዳይ ነው። ዛሬም ቢሆን የመጅሊስ ጉዳይ የሙስሊሞች ጉዳይ ነው። በዚህ ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ይሄ ችግር መፈታት ለመንግስትም ለዜጎችም ለሁላችንም የጋራ ጉዳያችን ነው። ባለፉት ዓመታት የመጅሊስ ችግር የመጡ ወደ ቦታው የመጡ የመጅሊስ አመራሮች ለስድስት ወር ሲመጡ ሁላችንም አብረን የሰማ ነው። በሂደት ግን ይህን ነገር መስራት አልቻሉም። ስድስት ወር አልቻላችሁም በሚል እኛም ወጥተን አልተቃወምናቸው። ለምን? በተለያየ መንገድ ባቀድከው መሰረት አይሄድም። ነገሮች አንዳንዱ ሊራዘሙ ይችላሉ። ዋቴቨር ፕሬዠር የማሳደር ሂደታችንም በማገዝ ሴንስ እነሱን በማጠናከር ከጎናቸው ሆኖ የሚፈልጉትን እንዲያሳኩ በማድረግ እንጂ ወጥተህ በመተቸት አይነት ሴንስ አልነበረም። ለምን? የመጡበት ነገር እንዲሳካላቸው ስለምንፈል ቢሳካላ ሁላችንም። ስድስት ወር ብለን ስንል በስድስት ወር አልቻላችሁምና ውረዱ ብንላቸው ኤግዛክትሊ ስድስት ወር ጠብቀን ሌላ ደግሞ ስድስት ወር የሚፈልግ ሊመጣ ይችላል። ስለዚህ ያንንም ከምናመጣ ለምን በምንችለው አንሞክርም? መስመር እየሳቱ ቢሆንም ቀርበን በማማከር እርስ በርስ ፕሮብሌም ሲኖር በሽምግልና በማድረግ በተለያየ አቅጣጫ የመንግስት አካልም እኛም ብዙ ጥረቶች አድርገናል። እነዚህ ጥረቶች ሞሮፍ ያሉ ሰዎች እንዲሳካላቸው ማገዝ ነው። ፋይናሊ ግን ይህን ጉዳይ የመስራት ኢንቴንሽኑም አለመኖር ስናይ የመጡበትን ነገር ትቶ ዘላቂ መሆን አይነት ፍላጎቶችን እና ጭራሽ ስድስት ወር የሚባልም ነገር የለም በቃ እኛንን መሪው እናንተ መፍትሄ አፈላላጊ ኮሚቴ ነበራችሁ፣ ዘጠኝ ኮሚቴ ነበር፣ ዛሬ የላችሁም፣ እኔ ነኝ፣ ዝም በሉ በቃ አይነት በግልጽም በተዘዋዋሪ መንገድ ሲመጣ ይህ ነገር መፍትሄ ማግኘት አለበት። ዋጋ የተከፈለበት ነው፣ የተለፋበት ነው፣ ብዙ ነገር የሆነበት ነው። እኛ ምርጥን ያመጣ ናቸው። በእኛና በተለይ ደግሞ መንግስት በሽምግልና ገብቶ ጉዳዩን ለመፍታት ያመጣ አካል
ቦታውን ሁሉ ይዤ ቀጥዬ ችግር ፈጥራለሁ ብሎ ማሰቡ ተገቢ ስላልሆነ ይሄን ለማስተካከል በተደረገው ሂደት ውስጥ በአንድም ይሁን በሌላ አቅጣጫ ጉዳዩን ያልገባው ሰፊ ህብረተሰብ ክፍል አለ። በተደረጉ ሂደቶች በስፋት ነገሮችን እንዲረዳ ሁኔታዎችን አመቻችቷል፣ እድሎችን ፈጥሯል። መንግስትም ደግሞ እንደገና ወደ ሌላ ከመሄድ በሰላም ሚኒስተር በርካታ ሽምግልና አድርጓል። የመንግስት አካላትን ብትወስድ ከጠቅላይ ሚኒስትሩ አንስቶ የተለያዩ የህብረተሰብ ክፍሎች ጋር ብዙ ጥረቶች ተደርጓል። መጨረሻ ላይ ጠቅላይ ሚኒስትሩ ቢቸግራቸው የሙፍቲ ሀጅ ዑመር እግር ጉልበት ሄደው ወድቀው ስሟል። የኢትዮጵያ ችግር ይፈታል። ዶክተር ጀላን ቤት ሄደዋል፣ ሙፍቲ ቤት ሄደዋል። ሙከራል መጨረሻ ሲያቅታቸው የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፉን፣ የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት በጊዜው አቶ አደም ፋራ እና ዶክተር አህመዲን የሳይንስና ቴክኖሎጂ ሚኒስተር የነበሩትን ኮሚቴ አዋቅረው እስቲ በቃ እኔ ስራም ይበዛል ተላይ አልቻልኩም ኦር ከዚህ በላይ እናንተ የህብረተሰብ ተወካዮች ስለሆናችሁ የህዝብ ተወካዮች ምክር ቤት አፈ ጉባኤ የፌዴሬሽን ምክር ቤት እንትን ስለሆነ ፍቱ ብለው በሽምግልና አመት ከምናምን ሙከራ አድርጓል። ነገሮች በውስጥ በኩል እንዲያልቁ ማለት አልሆነም። ስለዚህ ምንድን ነው መፍትሄው? መፍትሄው ይህን አመራር ወደ ቦታው እንዲመጡ ያደረገው አካል፣ እንዲመረጡ ያጸደቀው አካል የሸራተኑ ጉባኤ ተጠርቶ የፈለገውን ይምረጥ ነው። የፈለገውን ይምረጥ ተደረገ። ይሄ ሰፊው ጉባኤ ከመረጠ የመረጠው ጎንን ይቆማሉ። ጠቅላይ ሚኒስትሩ ኦፕንሊ ነው፣ እናንተ በስምምነት ከቻላችሁ በስምምነት የሚሆናችሁን ምረጡ፣ በስምምነት የማይሆን ከሆነ በድምፅ ብልጫ ምረጡ፣ ከዚህ ችግር አውጡን፣ ብዙ ችግር አለብን፣ ሀገር ከዚህ በላይ ወዳልሆነ አቅጣጫ መሄድ የለበትም ብለው እኔ በነበርኩበትም ጉባኤ ጨምሮ ብዙ ቦታ ተናግሯል። እነዚህ ነገሮች ሙከራዎች ረጅም ጊዜ ነበሩ እንጂ ድንገት ባለፉት ሁለት ወራት የመጡ አይደሉ። ስለዚህ መጨረሻ ላይ ምንድን ነው መንግስት ከየትኛው ወገን ይቁም ስትል፣ መንግስት ከማንም ወገን መቆም የለበትም። መንግስት መቆም ያለበት ከህግና ከኢትዮጵያ ሙስሊሞች ፍላጎት ጎን እንጂ ያኛው ቡድን ይሄኛው ቡድን ያኛው ወገን ወደዚህኛው ወገን ጋር መቆም የለበትም። ስለዚህ አሁን ረክተሃል። ማን አሁን ባለው ነገር ስትታገለት የነበረው ነገር ሆኗል። ቅድም እንዳልኩ በመርህ ደረጃ ሆኗል። አሁን የሚገባን እኔም ሆነ እያደመጡን ያሉ ሁሉም አሁን ቦታው ላይ የመጡ ሰዎች ውጤታማ ስራ እንዲሰሩ ማገዝ ነው የኛ ሚና፣ ማገዝ እንዲሳካላቸው ማለት ነው እንጂ ዳይሬክትሊ ኢንዳይሬክትሊ ሌላ አጀንዳ ከመጅሊስ ጋር ተያይዞ አሁን ባለበት ነባራዊ ሁኔታ ውስጥ መነሳቱ ለእኔ ትክክል አይደለም። እሱን ጉዳይ ለመዝጋት ፈልጌ ነው። የተከበራችሁ አድማጮቻችን እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገር ነው። ታምራት ድምፀ ተአቅቦ እንዲያደርግ ያደረገው አንድ ጥያቄ እንዳለው ቅድም እየነገረኝ ነበር እና እኔ ያው እንደምታውቀው በምታውቀው ነገር ላይ ማውራትና በማታውቀው ነገር ላይ ማውራት ይለያያሉ። በምታውቀው ጉዳይ ላይ እኔ ለጉዳዩ በተለይ በዚህ በመጅሊስ ጉዳይ ላይ ትንሽ ቅርበት አለ። እኔም እሱም ገብተን እዚህ የመጡ እንግዶችን እያናገርን ነበረ። ትንሽ ቅርበት አለ ብሎ ጊዜ ሰጠኝ ይመስለኛል። ፐርሰናሊ ግን እሱ ጋር እንመጣለን። ፐርሰናሊ በሆኑ ነገሮች ማነሳለት ጥያቄዎች ይኖራሉ። አንተ ችግር አድማጮች ተመልሰን እንመጣለን። መሸጋገሪያ ሰምተን ስንመለስ ግን የምናወራው ቀደም ሲል እንግዲህ አጠቃላይ የኢትዮጵያ እስልምና ጉዳዮችን በተመለከተ እስላማዊ ተቋማትን በተመለከተ የሙስሊሞችን ጉዳይ በተመለከተ ምን ይመስላል? ያንተ እጅ እስኬት ነበረ ያገለግል የነበረው ከዚህ በኋላ ምንድን ነው የሚጠበቀው የሚለውን የመጨረሻ መልእክቱን እንሰማለን። ከዚህ በኋላ ግን አህመዲን ማውራት የምፈልገው እንደ ታሪክ ጸሐፊ፣ እንደ አንድ ንቁ ኢትዮጵያዊ አህመዲን ኢትዮጵያን የሚወዳት ሌሎቹ እንደሚወዷት በምላሱ ወይስ የእውነት ከልብ በመነጨ አስተሳሰብ ነው? ምክንያቱም ኢትዮጵያን ሙስሊሞች ከዛሬ 11 ዓመት በፊት እኔ እናንተ አንድ ቃለ መጠይቅ ቤስ ላይ አድርገን ነበረ። ኢትዮጵያን ሙስሊሞች ከ615-1700 የሚለው መጽሐፍን የጻፍክበት ወቅት ላይ የመጀመሪያውን ኢንተርቪው ይመስለኛል እኔ እናንተ አብረን ያደረግ ነው። እያየሁት ነበር ከዛሬ 11 ዓመት በፊት ማለት ነው። እና እዛ ላይ ለኢትዮጵያ ያለህ ምልከታ፣ ኢትዮጵያኖች በታሪክ ሂደት ውስጥ የተፋለሰ ታሪክ አለን፣ በተለይ ወገንተኛ የሆነ ታሪክ አለን እና ያን ታሪክ ባላንስ ማድረግ ያስፈልጋል በሚል የጻፍከውን መጽሐፍ እያየሁ ነበርና የአህመዲን ጀበል ኢትዮጵያ ምን አይነት ናት? የትኛዋ ናት የአህመዲን ጀበል ኢትዮጵያ? እሱ ላይ እንነጋገራለን። መሸጋገሪያ ሰምተን የተከበራችሁ አድማጮች በ0115543316 መጨረሻውን 19 አድርጋችሁ ደውላላችሁ 6804 ላይ ቴክስት አድርጉ። ከ200 በላይ ጥያቄዎች መጥተዋል። እንዴት እንደምጠይቅህ አላቅም፣ ግን ጨመቅ ጨመቅ አድርገን ሀሳቦቹን ለማንሳት እንሞክራለን። መሸጋገሪያ ሰምተን ተመልሰን እንምጣ።
ተመልሰናል የተከበራችሁ አድማጮቻችን ከመለከተኛል ጋር ናችሁ ጥያቄ ሐሳብ ካላችሁ መጠየቅ ትችላላችሁ የታሪክ ጻፊ ነኝ ነጋዴም ነኝ የሃይማኖት መምህርም ነኝ በፈለጋችሁ ልጠሩን ትችላላችሁ ብሏል ስለዚህ እሱ መልካም ፍቃድ እስካለ ጊዜ ድረስ በፈለጋችሁ ጠርታችሁ ጥያቄ መጠየቅ ትችላላችሁ አድማጫለን ሃሎ ሃሎ ማሚ እንደምን አለ እንደምን አደራችሁ አለው አለ ሁሉ ሰላም ኡስታዝንም እንግዲህ እኔም አንተ ያልኩኝ ልናገር አንደኛ መሰለ በጣም ማደንቀው የምወደው ና እኔ በዚህ በእምነት ጉዳይ ብቻ ሳይሆን በሌሎች ለተጨቆኑ ብሔረሰቦች አጠቃላይ ለመብት ጥሰት ላደረገው አስተዋጽኦ ትልቅ ቦታ ስላለኝ ነው እና ያኛዋንም ጻፍ እስር ቤት ገብቶ ብዙ ነገር እስከመጥፋት ድረስ የደረሰ ሰው ነው እና በጣም አመሰግናለሁ ያለኝን አድናቆት መጀመሪያ የደረሰው በቃ አንተ እያልኩ ልቀጥል በጣም ቀጥል ምንም ችግር የለም እና አመዲን እኔ መጣፎችንም አይቻለሁ እኔ ክርስትና ምትከታይ ነኝ ነገር ግን ታሪክ መቼም በጻፍት ዘንድ ወይ መጽሔት ወይ ጋዜጣ አይደለም መጽሐፍ ላይ ስጽፍ ተሻጋሪ ነው ለትውልድ የሚተርፍ ነው ምንም የፖለቲካ አሳሳቢ የሃይማኖት አሳሳቢ ቢኖረውም ሰው በመጽሐፍ ላይ እውነታን መግለጽ እንዳለበት በአንተ አይቻለሁ ይህ በዚህ ምስጋና ይገባሃል ሌላው አሁን ያለውን እኔ ጥያቄ መጠየቅ ፈልገው አሁን ያለው የኢትዮጵያ የፖለቲካ ሲቹዌሽን በተለይ ይህኛው አለ እኔም ለውጥ እንዳለ ከሚያምኑ ሰዎች መካከል ነኝ ከዚህ ከለውጡ በኋላ የተከሰቱ አንዳንድ ሁኔታዎችን ነው ለምሳሌ የተጨቆኑ የኢትዮጵያ ብሔረሰቦች ነበሩ ሳይካድሚ ውስጥ ነበሩ ያ ነገር ረጅም ጊዜ ሲንከባለል መጥቶ ከፍተኛ የህዝብ ለውጥ ይሄኛው ለውጥ መጣ እናንተም ግንባር ቀደም ሆናችሁ ከፊት ከፍላችሁ በከፍላችሁት መስዋዕት ነው በተለይ አሁን መደቅ መፈልገው ኦሮሚያ አካባቢ ስላለው ነገር ነው ዳይሬክት ስለሚመለከት ነው አብረዲቀ ታርግልኝ እና እዛ አካባቢ ላይ እንደምታውቀው አሁን ወደ ምዕራብ ወለጋም ወደ ሌሎችም የኦሮሚያ አካባቢዎች ህዝቡ የተረጋጋ አይደለም ሁኔታው ያለው ማለት አሁን ይሄኛው ወገን የሚለው ለማለት ፈልጌ ሳይሆን የአለመረጋጋቱ ምክንያት እንደው አሁን ከለውጡ አንቀሳቀሶች ከለውጡ እንቅስቃሴን ከሚመሩት አካል ጎደለ የምትለውን ካለ ከሌሎች ኃይሎችን ጎደለ የምትለው ነገር ካለ እና መሀል ላይ ሆኖ ምን መደረግ አለበት የሚለው የመፍትሄ ሀሳብ ዛሬ ከአንተ አንደበት መስማት ፈልጋለሁ። እና ያ ዳሪት ከፍተኛ ተጎጂ የሚሆነው ማህበረሰቡ ነው። ወለጋም ጉጂም ይሁን አርሲም ይሁን ባሌም ይሁን ኦሮሚያ ላይ ያለው የጸጥታ ችግር መፍትሄውና መፍትሄው በተቻለ መጠን መንስኤውና መፍትሄውን በመጥቀስ አንተም የኦሮሞ ህዝብ የትግል እንቅስቃሴ ላይ ከዚህ በኋላ የሚኖሩ ተሳትፎ እንዴት ነው እስካሁንስ እንዴት ነው አክቲቪሊ የሄድክበት ነው የሚለው ነው ለሌሎች አድማጮች ምድል ለመጥቀስ ነው ማሜን ግን እጅግ አድርጌ አመሰግናለሁ በጣም ጥሩ ሰው በጣም ምንፈልገውን አይነት ሰው ስለጋበዝከን እናመሰግናለን ቴንክ ዩ በጣም አመሰግናለሁ እሺ የተከበራችሁ አድማጮች የምሰጣችሁ ደቂቃ 2 ደቂቃ ነው ይመለከተኛል ያው የፕሮግራም ዝግጅት ክፍል ራሳችሁ ስለወሰናችሁ ማለት ነው ሌሎች ምድል ለመስጠት ሃይ አህመዲን በጣም ነው ምን ወድክ የመርካቶ ልጆች ሄኖክ ግርማ ነኝ ብለዋል ኡስታዝን በጠይቀው ምንም የለም ግን አድናቆት አለኝ በጣም እንወዳሃለን ኩራታችን የሚል መልእክት መጥቶልሃል እንግዳቹ በጣም ጀግና ነው የሚል ደግሞ ኤም ብሎ ይላከልን በ6804 ላይ የተላኩ ስልኮች አሉ ሁላችሁም አክብሮታችሁን ስለገለጻችሁ ከልብ አድርጌ አመሰግናለሁ አድማጫለን ሃሎ ሃሎ ተናስተልኝ ተናስተልኝ እንደምን አለ አሎ ሰላም አልহামዱሊላህ እሺ ሐሚድ ሳቅ ባላለሁ እሺ ከቀደም ቴክኒሻናቹ የሆነ ጨዋታ ጀምረው መስመር ላይ ገብተ ተታወረ ይችላል ነው ብሎኛል አመሰግናለሁ እሺ እንግዲህ አህመዲንን ቀደም በዬ ነው ማቃቸው ነው አወልያ ነበር የተማርኩት ከአንደኛ እስከ 10 ክፍል አወልያ ተማሪ ነበር 2 ደቂቃ ነው ያለ ጥያቄዎችን አጠራ አርገ አዎ አጠራ ጥያቄ ብቻ ሳይሆን ቀደም ከጋዜጠኛ የተነሳው ምን ነበር አብዛኞቹ በትግል ጊዜ የነበሩት ሰዎችን ብዙ ቫልዩ አልሰጣቸዋቸውም
አሁን በራሳችሁ መንገድ እየሄዳችሁ ነው ብለህ ጥያቄ አቀረበልህ ነበር። ያ የኔ ነግላ ስቴት ልስጥህና ከመስመር ወጣሉኝ። እሺ። እኔ በወቅቱ ለምሳሌ በ2004 ላይ በዚሁ የድምፅ ድምጻችን ሰማ ትግል ምክንያት ተይዤ ነበር ለእስር ተዳርጌያለሁ ለጊዜ ካንዴም ሁለቴ በአመቱ። ምንድነው እነሱም የነበሩበት ሁኔታ በጣም ከባድ ነበር። ያኔ የነበረውም ስርዓት ታቋለ አፋኝ ነው። ምንም አይነት አስተያየት መስጠት በማይችልበት ሁኔታ ትልቁን ድርሻ ይዘው እኔ በጣም ነው የሚገርመኝ በአጭር ጊዜ ውስጥ ከእስር ተፈተው እንደዚህ በነጻነት መንቀሳቀሳቸውና እነሱም ብለይ ማረግ አይቻልም። እነሱም ብለይ ማረግ ይከብዳል። ለምን እነሱም በጣም በከባድ ሁኔታ ላይ አልፈው ነው የወጡት። ስለዚህ ብዙ ሚሊዮን ህዝብ ነው የኢትዮጵያ ህዝብ ብዙ ችግር ሊደርስበት ይችላል። እነሱ ያንን ቫልዩ አልሰጠንም ብለ እነሱ መጠየቅ ከባድ ነው የሚሆነው። ስለዚህ የኔ አስተያየት በጥቅሉ የሚገባቸውን ስራ እንደ ጥያቄ ይዘውት የተነሱትን ስራ ፍጹም ሰላማዊ በሆነ ሌሎችንም አካላት ሊያስተምር በሚችል መንገድ ሰላማዊ ትግል ምን ማለት እንደሆነ ብዙ መስክረዋል። ለምሳሌ በሌላም እምነት ተከታይ የነበሩ ወንድሞቻችን ይመሰክራሉ ይሄንን በጣም ሰላማዊ ነው ምንም አይነት ዳሜጅ አልፈጠረም። መንግስት የሚፈጥረው ዳሜጅ ነበር ያኔ ችግር ላይ ያደረሰ የነበረውና በጥቅሉ አሁን ለደረሱበትም ሰክሰስ እንግዲህ ምስጋናዬን ነው ማቀርበው። በግልም ሰሞኑን ኢሜል አድርጌለት ነበር እንደ ወንድም ነው ምናየው የግል ችግሮቻችንንም ሼር እናረጋለን። ጥሩ አመሰግናለሁ ለሐሳብ። እሺ ሹክራን። እሺ ለአድማጭ ካለ ማስገባት እንችላለን። አድማጮች ቱ ዘ ፖይንት ጥያቄ ካላችሁ ጥያቄያችሁን ብቻ ጠይቃችሁ እንድትወጡ ነው። አስተያየት ካላችሁ አድናቆታችሁንም አንድ ደቂቃ ስለማይጨርስ ወደ መጡልህ ጥያቄዎች እሄዳለሁ። አባሽ የሚል መጽሐፍ ጽፋል? ጽፋለሁ። አለ አባሽ የሚል መጽሐፍ? አባሽ ነው ያለው። ስላላነበብኩት ነው እኔ ኖርማሊ መጽሐፉን። ምንድነው የመጣው ጥያቄ? አባሽ ስለሚለው መጽሐፍህ ብዙ ማብራሪያ አንፈልግም ግን አህባሽ የሚለው መጽሐፍ አህባሽ የሚለውን ካታጎሪ ሰርተህ እንደገና ስለ አንድነት መናገር አይቸግርም ወይ የሚል ጥያቄ መጥቶልሃል። እሺ ከዚህ ልነሳ። አዎ አህባሽ የሚለውን እኔ አይደለም የሰጠሁት። ዋት ባሚን አህባሽ ምን ማለት ነው? አህባሽ ማለት አህባሽ ማለት ቤዚካሊ ሀበሻ ከሚለው ተርም ነው የመጣው እንደ ስያሜ። ግን ሼክ አብደላህ ሀረሪ ወደ ሊባኖስ ከሄዱ በኋላ 1981 እንደ አውሮፓ አቆጣጠር ጀምሮ ነው ይሄ ስም የመጣው። ኦልሞስት እኔ አንድ አመት ልጅ እያለሁ ማለት ነው ተወልጄ አንድ አመት እያለሁ ነው ይሄ ስም ኦፊሻል የሆነው። ዌብሳይቶቻቸውን መጽሐፍቶቻቸው እነሱ የጻፉትም አጌንስት የተጻፈባቸውም ኢቨን ዌብሳይቶቹ እኔ ቅርብ ጊዜ ሪፈር ማድረግ የቻልኳቸውንም ጨምሮ ክሊር ነው ምንም የታወቀ ነገር ነው። እንደውም ከዚህ ከመጽሐፍ በፊት አዲስ አበባ ዩኒቨርሲቲ አንድ ፕሮግራም ተዘጋጅቶ ነበር 2000 ላይ ማለት ነው የዛሬ 14 አመት አህባሽ እንደ ወሃቢያ ኢንተርፕሬቴሽንስ ኦፍ ኢስላም በሚል ፕሮፌሰር ሀጋ ኤርሊች ፕሮግራም አቀረበው። እዛ መድረክ ላይ ነበርኩ ነኝ። ኦልሬዲ በጽሁፍም በምንም የሚታወቅና አዲስ ነገር አይደለም። አህመዲና መጣው ብሎ የሚያስቡ ሰዎች ያው ዓለም ምን ላይ ነው ያለው ጀማአው ምን ላይ ነው ያለው እንቅስቃሴ የሚለውን ያላወቁ ሰዎችና ለመጀመሪያው ጊዜ ከአህመዲና አፍ ከሰሙ ካልሆነ በስተቀረ ሰዎቹም እኮ የሚያፍሩበት አይደለም። አንዳንድ ስሞች አልቀበልም አይወክለኝም ጀማአው ብሎ የሚል ስም አለ። ሰዎቹ ግን አውሮፓ ያለው አሜሪካ ያለው ሊባኖስ ያለው ኢትዮጵያዊ ያለሆነም የዚህ አህባሽ ሙቭመንት አባል ነኝ ብሎ ራሱን አይደል እንደ አንድ የሃይማኖት ሴክት ነው። አዎ እንደ አንድ የሃይማኖት ሴክት ነው። እንመለስበታለን። አድማጫለን። ሄሎ ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ሰላም ነው። ደና ደና ማንም በልከት ነው ሰይድ ይባላለሁ። እሺ ጥያቄህን ሰላም ነው? አለን አለን። አህመዲን ጀበል እንደመጠይቅ ነበር አንድ ጥያቄ ያለ። ትችላለህ? እየሰማሁ ነው ቀጥል። በእስልምና አገር ማለት ምን ማለት ነው? አንዳንድ ሰዎች በአሁኑ ሰዓት ስለላይ ነገር እያረጉ ስለሆነ ማለት በእስልምና አገር ማለት ምን ማለት ነው? ከሸሪያው አንጻር ማለት ጥሩ ሀሳብህ ገብቶናል። እናመሰግናለን። እሺ ሌላ አድማጭ ካለም መቀበል ትችላለህ። አብርሽ እየተደራረበ እንዳይሄድ እኔ የማስታወሻ ስላለ ያስኩ እየዛፍኩኝ ወይ አንተው ያዝና እንዳልዘነጋችሁ ትሰጠኛለህ። እሺ እሺ ቀደም ሲል የተነሳንበት ሀሳብ አህባሽ የሚለውን ኦሬዲ አሁን ሴክት ነው ብለህ ነግረህናል። ከዛ ውጪ ግን ብዙ ማብራሪያ ብዙ ርቀት ስለሚሄድ ነው ሐሳቡን ብቻ ካወራ ነው ኦልሞስት አንድ ቀንም አይበቃንም። ግን
ስለ አህባሽ ተናግረ እንደገና ደግሞ ስለ አንድነት መናገር አይከብ ደግሞ ይቺን ብቻ መልስልኝና ወደ ቀጣዩ ጥያቄ ይሄዳል። እኔ አህባሽ እኮ ለምን ኖረ ወይንም የምኖር መፍትሄ ያላቸው ያልኩ አይደለም። እሺ ስንቀወምም ኢትዮጵያ ውስጥ በድርጅት ደረጃ አዲስ አበባ 3 ቁጥር ማዞሪያ ቶታል ጋር ከ1995 መጨረሻ ጀምሮ በድርጅት ደረጃ አለ። መብቱ ነው። ማንም ሰው የተቃወመው የለም። ለምን ኖረ ለምን ምን አገባልኛ? ሰው እኮ ክርስቲያንም አይሁድም ድንጋይ አምላኪ ምንም ሆኖ መኖር መብቱ ማን ይከለክለዋል? የሆነ ያለው የሆነን ሴክት ወስደ የኢትዮጵያ ሙስሊሞች ሁሉ ሊከተሉት ይገባል በሚል በመንግስት ባፈሙዝ ታግዞ ሲመጣ ነው ይሄ ነገር ልክ አይደለም። አህባሽ ይኑር አይኑርም አጀንዳ አይደለም። ተቋሙ ግን በዚህ መስመር መሄድ ማስገደድ ተገቢ አይደለም ነው ጥያቄው እንጂ የዛኛው ለምን ኖረ አይደለም። ስለዚህ ለምንድን ነው ስለ አንድነት መታወራው ታዲያ? ይሄኛው ካለ ልዩነት አለ ብለካል። ስለ አንድነት ስታወራ የሱኛው ነግሊክት አርገዋል ነው። አንድነት እኮ የሚያስፈልገው ልዩነት ስላለን እኮ እንጂ አሁን እኮ አንድነትና አንድ አይነትነትን መደባለቅ የለበትም። ሰዎች በአመለካከት በአስተሳሰብ በበርካታ ጉዳይ አንድ ቡድን ነን ያሉ ሰዎች ሚላያቸው በርካታ ማንነትና አቋሞች አላቸው። ግን አንድ እንዳይሆኑ ያድርጋል ወይ ነው? አንድነት አንድ አይነትነት አይደለም። አንድ አይነት እንሁን ሙስሊሞች ማለት አትችልም። ማንም ሰው ሊያደርግ አይችልም። ሰሃቦች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች የነበራቸው የአቋም ልዩነቶች ነው እኮ በኋላ ላይም አድገው የታዩ የሐሳብ ልዩነቶች ሆኖ መዝሐብ ጭምር እንዲፈጠር መነሻ የሆኑት ይሄ ልዩነት ነው። ግን አንድ ህዝብ ነበሩ፣ ሙስሊሞች ነበሩ፣ አብረው ነበሩ። መስጊድ አለዩም ጀማዓ አለዩም በተለያዩ ጉዳዮች ላይ ያስተሳሰብ ልዩነት አለ። አሁን ሙስሊሙ ጋም ስትመጣ ዘሴም ልዩነቶች ይኖራሉ። እስከ ዮም አልቂያማ የሚቀጥል ነገር አለ። ሰው እኮ በብዙ ምክንያቶች ሊለያይ ይችላል። አንድ ቤተሰብ ውስጥ ብዙ አይነት አመለካከት ያለዋል። ይሄ ናቹራል ነው። ስለዚህ የአመለካከት ልዩነት ስላለ አንድ አይነት እንሁን ሳይሆን ኮመን ጉዳዮቻችንን የጋራ ጥቅሞቻችንን እንደሚያረጉን ነገርን ይዘን በአንድ መስመር እንሂድ። ሁሉም ሰው ራሱ የሚለይበትን መብቱ ተከብሮለት እንጂ አንድ አይነት ነን ይያልኩ አይደለም። አንድ አይነትም እንሁን አንችልማ። ምክንያቱም አንዳንድ ጉዳዮች ለሺ አመታት አንድ አይነት መሆን አልተቻለባቸው። ጥሩ ሰው የሚያሰመነውን ይዞ ቀጥለ በቃ ይቀጥላል ወደፊት። ጥሩ አድማጫለ ሃሎ አሰላሙ አለይኩም። ወአለይኩም ሰላም። ሰላም ወራህመቱላህ። መምህር ፍጹም ከብሾፍቱ ወይም ደብረ ዘይት እንደምን አለ? እግዚአብሔር ይመስገን ደህና ናችሁ? ሁሉ ሰላም ሁሉ ሰላም። እኔ እንግዲህ በታሪክ ለመጀመሪያ ጊዜ ነው አህመዲን ጀበልን ሳዳምጣው ለመጀመሪያ ጊዜ ስታቀርቡት። እኔ ግን ያለፉትን 4 አመታት በቃ ዝም ብሎ ቁጭ አድርጎ ነው ያሳየን። ደንብ አድርጎ አንደበተ ርቱዕ ነው። በጣም ያምርበታል። የሚያውቀውን ነገር ነው የሚያወራው። እኔ ሙስሊም አይደለሁም። ስለ እስልምና ሃይማኖት ምንም እውቀት የለኝም ማሚ ምንም። ግን ዛሬ በቃ የሆነ ሰመሪ እኔ እንደዚህ አይነት ሰው እንዴት እንደምወድ ልነግርህ አልችልም። እና ይሄ ነገሩ በጣም ተመችቶኛል። እና አንተን አንድ ነገር አውቀህ ስታስረዳና ስትንበዛበዝ እንደ ካድሬ ስትንበዛበዝ ያስታውቃል። እኔ አሁን እርግጠኛ ሆኜ የምነግርህ ታምራት አንተ ጋር ቁጭ ብሏል አይደል? እንደኔ እየተማረ ነው እርግጠኛ ነኝ። ምክንያቱም he is a political scientist አሁን አንዳንድ ነገሮችን ያያል። እሱ ይሄን ከምን አቋያ ነው እየተናገረ ያለው? እኔ አዳመጥኩት እንጂ አልሰማሁትም። በነገራችን እንደዚህ ያዳመጡ ሰዎች ቢደውሉ ደስ ይለናል። ደውሉ፣ ግቡና to the point አቅርቡለት ለዚህ ልጅ። እኔ ግን በአባይ ዙሪያ ላይ ደግሞ ያው እንግዲህ እንደምታውቁት ነው እኔ እንዶ አንድ ቀን ደብረ ዘይት ስትመጡ ይዘህ ስትመጣ አህመድ ጀበልን እንደምንም ፈልገኝ መቼም አብረን ፎቶ እንነሳለን። እሺ እሺ። እኔ በጣም አድንቀዋለሁ። በቃ እኔ ሃይማኖቱ ምንም ይሁን ምን የሃይማኖት ውስጥ አስተያየት መስጠት አልችልም because I'm innocent። ግን በሱ አገላለጽ ግን ፍጹም ረክቻለሁ። ለዓለማዊ ክብር ለመከላከያ ሰራዊታችን ኢትዮጵያ ለዘላለም ትኑር። አመሰግናለሁ። አሜን። በጣም ነው አመሰግነው። እሺ ሌላ አድማጭ ካለ ማስገባት እንችላለን። አብርሽ አለ አድማጭ? እሺ እንቀጥል። አገር እንደ እስልምና እምነት አለ አድማጭ? እሺ ሃሎ ሃሎ ተናስተልኝ። ተናስተልኝ። እንደምን አለሽ? አለሁ አልሐምዱሊላህ። አልሐምዱሊላህ። ምን እንስማ? ታሪ ባላለሁ መጀመሪያ አንተን አመስገን እፈልጋለሁ። እሺ ሹክራን። ኡስታዝን ስላቀረብከው ማለት ነው። ማለት ሰዎች ቢጅታ የሚፈጥሩበትን ነገር ግልጽ መደረግ አለበት። ሰው አምሮ ውስጥ የሚመለለሰውን ነገር ግልጽ ለማድረግ አስተዋጽኦ ስለመጣ ሰው በመጀመሪያ አመሰግናለሁ። እና አመሰግናለሁ ስለ ሁሉም ነገር። አልሐምዱሊላህ ያን ሁሉ መከራት አልፎ ሁሉ ነገር ብዙ ነገሮች ስቃይ ውስጥ
ተገብቶ ታልፎ ሁሉ ነገር አሁን ላይ ደርሰናል አልሐምዱሊላህና አሁን ያለው ነገር ጥሩ ይመስለኛልና ኡስታዝ በዚህ ጉዳይ ስለ መጅሊሱ ሁሉ ነገር በቃ ምላሽ ሰጥቷልና እኔ ጥያቄ የለኝምና በጣም ነው ማመሰግነው አድናቆትሽን ለመግለጽ ነው والله ይጠብቀው ሱን አሜን አንተንም በጣም ነው ማመሰግነ شكرا እሺ አመሰግናለሁ አመሰግናለሁ እሺ እሺ ሀገር እንደ እምነት እስልምና ስለ ሀገር አዎ ሀገር እንደ እስልምና እምነት እንዴት ይገለጻል ወይንም እስልምና ስለ ሀገር ምን ያስባል የሚል አንድ አድማጭ የጠየቀው ጥያቄ አለ እሺ እንግዲህ የሀገር ኮንሴፕት አሁን ባለው ደረጃ የቅርብ ጊዜ ኮንሴፕት ነው ሀገር ስንል ውስጡ መሬት አለ ህዝቦች አሉ ያንን አዋህዶ የሚመራ አመራር አለ እነዚህን በመያዝ ሀገር የሚባለው ኮንሴፕት ከጥንት ጀምሮ ያለ ነው አሁን ያለው ሞር ኦፍ ሴኩላር ስቴት አይነት አፕሮቾች በአለም ደረጃ የቅርብ ጊዜ ታሪኮች ናቸው ሀገር በጂኦግራፊ መሬትን መሰረት አድርጎ በዛ መሬት ውስጥ የሚኖሩ ሰዎች የጋራ ጥቅም አለን የጋራ ጉዳይ አለን እኛ በዚህ የጋራ ጉዳዮቻችን አንድ የሆነ የፖለቲካ ማህበረሰብ ሆነን ለመዝለቅና ለመሄድ የሚወክለን መንግስት ኖሮ በዛ የሚገለጽባቸው ሁኔታዎች አሉ። እንደገና ወደ ኋላ ተመለሰን እስልምና ጋር ምን ይላል ስንል የምናነሳቸው ሂስቶሪካልና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተገበሩባቸውና ሄዱባቸው ነጥቦች ማየት አለብን። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአለም ታሪክ ውስጥ የተጻፈ ህገ መንግስትን ወደ መሬት በማውረድ እና ሰዎች እንዲኖሩት በማድረግ ምናልባትም ህገ መንግስቱ ደግሞ ሞሮፍ የዜጎችን መብትና የተለያዩ ህብረተሰብ ክፍሎችን በማክበር ከወሰን ነው ቀዳሚ ነው ብዬ ልወስድ ይችላል ሌሎች በዛ መልኩ ይሰደዋሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ጊዜ ሙስሊሞች ተሰደው ከመካ ሄደዋል። ወደ መዲና በሄዱበት ጊዜ መዲና ውስጥ አይሁድ ማህበረሰቦች ነበሩ። ከአረብ መካከል ደግሞ የተለያዩ ጎሳዎች አሉ። አውስ የሚባል አለ፣ ኸዝረጅ የሚባል አለ። ስደተኞቹ ደግሞ ሙሃጅሮች ተብለው የሚታወቁ እዛ ውስጥ የተለያዩ ሀገር የመጡ ቢላሉል ሀበሺ ከኢትዮጵያ የመጣ ኡሙ አይመን ጀምሮ ከኢትዮጵያ ይሄዱ ወይም ከሀበሻ ይሄዱ። ከዛም ደግሞ ሱሃይብ ሩሚ፣ ሰልማን አልፋርሲ ከተለያየ ሀገር የመጡ ግን ይህን አይደንቲቲያቸውና ማንነታቸውን ይዞ አንድ መንግስት የጋራ የመመስረትና አንድ ሀገርን የመዲና ስቴት ተብሎ የሚታወቀውን የመተግበር ሁኔታ ውስጥ የሄዱበትን ሁኔታ አለ። በዛ መሰረት ላይ ዝም ብሎ ሳይሆን የተለያየ ህብረተሰብ ክፍል አለ ውስጡ። ያ ህብረተሰብ ክፍል ደግሞ አይሁዶች የራሳቸው በኒሰቀፍ የሚባል አይሁዶች አላቸው፣ ኢንተረስት አላቸው፣ ሃይማኖት አላቸው፣ ጎሳ አላቸው፣ ኢንተረስት አላቸው። እነሱ ተወክለውበታል፣ ሙስሊሞች ተወክለውበታል። የተለያየ አካላትና ሰሂፈቱል መዲና የመዲና ኮንስቲቱሽን ወይንም የመዲና ህገ መንግስት ተብሎ የሚጻፈውን ህገ መንግስት በመናይበት ጊዜ የዛን ሀገር የመዲናን ሀገር ዜጎችን ጥቅሞቻቸውን መብቶቻቸውን በመያዝ በአንድነት የሄደበትን ሁኔታ ማየት እንችላለን። ይህንንም ማነሳው አንዳንድ ሙስሊሞች ዘንድ የተፈጠሩ ብዥታዎችም ስላሉ ሂስቶሪካል ፋክትን እንደ ማስረጃ የሚወሰዳል። ሂስቶሪካል ፋክት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በቀጥታ ከአላህ ወህይ የሚቀበሉና እንድንከተላቸው አርአያ እንድናረጋቸው የተነገሩን አንሷር፣ ሙሃጅር ከዛም አልፎ አራቱ ኸሊፋዎች ውጭ ያሉት ሂስቶሪካል ፋክት ቢሆንም ሂስቶሪካል ፋክቱ ግን ሰዎች የፈጠሯቸው ነገሮች ናቸው። በየዘመናቱ አንዳንድ ሀገርም አሁን ቅርብ ጊዜም ይሁን ባለፉት 100 ዓመታት ሲፈጠሩ የነበሩ ኮንሴፕቶች እስላማዊ መንግስት፣ እስላማዊ ሀገር እንደዚህ የተባሉ የተጻፉትንም መለስ ብለህ ስታይ ሂስትሪ አይደለም የኛ ደሊሉ። የኛ ደሊሉ ቁርአን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ተገበሩት እንዴት ኖሩት እነዚህ ነው። የመዲናን ህገ መንግስት ወስደህ ስታይ ለመዲና የሚባለው ሀገር የተሰጠው እንት ላይ ለምሳሌ አንቀጽ 26 ላይ ብትወስድ ሙስሊሞችና አይሁዶች አንድ ህዝብ ናቸው ይላል። አንድ ህዝብ ሃይማኖት ቢለያቸው ለሁም ዲንሁም ለአይሁዶቹ የራሳቸው ሃይማኖት አላቸው ለሙስሊሞችም የራሳቸው ሃይማኖት አላቸው ይላል። መጀመሪያ ሙስሊሞችን በሃይማኖታቸው ምክንያት አንድ ህዝብ ናቸው ብሎ ይጠቅሳቸዋል። ከዛ አይሁዶችን ደግሞ አንድ ህዝብ ናቸው ይላል። የመዲና ሀገር ዜጎች ደግሞ የዛ ሀገር ዜጋ በመሆናቸው በዛ ጂኦግራፊ ውስጥ ለዛ ሀገር ታማኝና ህግን አክብሮ የጋራ ህገ መንግስት ተፈራርሞ እንደሚሄዱ ሃይማኖትም ብሄርም ጎሳም ኢንተረስትም ቢለያይም አጠቃላይ ህዝቡም አንድ ህዝብ ነው በሚል ሪኮግናይዝ ተደርጎ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት የፈረሙበት አብረው
የመሩበት የመዲና ህገ መንግስት ይሄ ለሀገር ያለ ኮንሴፕት ላይ ክሊር ነገሮችን ያስቀምጣል። እዚህ ውስጥ የሃይማኖት ኢንተረስት አለ፣ የሰው ልጅ ኢንተረስት አለ፣ የጎሳ ኢንተረስት አለ፣ የፖለቲካ ኢንተረስት አለ። እንዴት ነው ችግሮች ሲፈጠሩ ማኔጅ የሚደረጉት? እንዴት ነው የተለያዩ አካላት መብቶቻቸው? አሁን ለምሳሌ የመዲና ኮንስቲቱሽን ላይ ስትወስድ አይሁዶች አይሁዶች ናቸው፣ ሃይማኖታቸውም በብሔርም ይለያል፣ ግን አንድ ናቸው ሲባል ምንድነው አንዱ ስምምነት? ጠላቶቻችንን ከሌላ ሀገር የሚመጣ አብረን ሆነን እንመከታለን ምንም እንኳን ሃይማኖት ቢለያየን። ያን ብቻ አይደለም፣ ለምሳሌ አይሁዶችና ሙስሊሞች ስምምነት ተስማምተዋል። ምን የሚል? የመዲናን ህገ መንግስት አክብሮ አብረው ለመኖር። ግን በተቃራኒው ምናል ሌላ ሀገር መካ ያለ ሙስሊም አለ። መካ ያለው ሙስሊምና መዲና ያለው ሙስሊም እኩል መብት አለው ወይ? ምክንያቱም መካ ያለው የዚህ የስምምነቱ አካል አይደለም፣ የመዲና መንግስት አባል አይደለም። ይህንን ሂስቶሪካል ፋክት ብቻ ሳይሆን በቁርአን ላይ ከመጣውም ጀምሮ ለምሳሌ ሙስሊሞች ሙስሊም በመሆናቸው ምክንያት ሳሙኤል ያለ ሙስሊም ወንድማቸው ነው። ልክ እንደዛው አይሁዶች ደግሞ አይሁድ በመሆናቸው ሳሙኤል ያለ አይሁድ ወንድማቸው ነው። አንተ ሙስሊም ወንድሜ ነው ብለህ ሌላኛውን አካል ሰፖርት ለማድረግ እዛ ድንበር ስትሄድ ይህኛውም ካለ ይህን ሀገር ነው መልሶ የሚያፈርሰው፣ የዚህን ሀገር ኢንተረስት ነው የሚለው። እስከ ድረስ ነው አይሁዶቹን መርዳት የሚችሉት ሙስሊሞችን መርዳት የሚችሉ ስትመጣ፣ ሙስሊሞች ሙስሊሞችን ሳሙኤል መርዳት የሚችሉት እዚህ አብረህ የተስማማቸው አይሁዶቹን ኦር ሌሎቹን አጌነስት የነሱ ኢንተረስት የማይሄድ ከሆነ ነው። ተግባብታል? ለምን አብረህ አንድ ሀገር ነው ያለ፣ አንድ ዜጋ ነው ያለ። ይሄ ኮንሰፕት ብዙ ሙስሊሞች ዘንድ የለም፣ መታረምም ያለበት ነው። ሂስቶሪካል ፋክቶቹ መታየት አለባቸው። እንመለስበታለን። አድማጭ አለ። ሄሎ ሄሎ። አቤት። ሰላም ነው? አለ። ወአለይኩም ሰላም። ሰላም ነው። ኡስታዝም መጠየቅ የምፈልገው ነገር እሺ፣ ብዙዎቹ ሀሜት ማለት ስም ማጥፋት አለ በኡስታዝ ላይ እና እንዲመልስልኝ የምፈልገው እኔ አሁን የአማራ ሙስሊም ነኝ። ኡስታዝን ኡስታዝ አህመድንም በጣም ነው የምወደው፣ ተከታዩም ነኝ። ከአማራነቴ በላይ እስልምናን አስበልጣለሁ እና ኡስታዝ ባቀውም ለሰዎች እንዲገባቸው እንድነገር የምፈልገው ነገር ከኦሮሞነትና ከሙስሊም ከእስላም የቱን ታስበልጣለህ? እኔ አውቀዋለሁ ግን ለሰዎች ነው። እስልምና እንደሚያስበልጥ አውቃለሁ። ጥሩ፣ አንተ አትመልስለት፣ እሱ ይመልስ። እሺ፣ እዚህ ፌስቡክ እያደመጡ ስለሆነ ጥያቄ በጆሮ ብቻ ነው እየሰማን ያለ ነው፣ በኤርፎን። ፌስቡክ ላይ ያሉት ደግሞ ጥያቄ ሆነ አንስም መልሴ ነው እየሰሙ ያሉት እና ድምፅ ድምፅ ይላል። ችግር የለም። ድምፅ አሁን የተጠየቀው ጥያቄ ኦልሬዲ ይሰማል አይደለ? አሁን እኛ የምንናገረው ይሰማል። ከኦሮሞነትህ እና ከእስላምነትህ የትኛውን ታስበልጣለህ የሚል ጥያቄ ነው የመጣው። እሱን ትመልሳለህ። ሌላ አድማጭ አለ። እሺ፣ አለው። ሄሎ፣ አሰላሙ አለይኩም። ወአለይኩም ሰላም ወረህመቱላህ። ኡስታዙና መጀመሪያ ስላገኘሁክ መሐመድ ደግሞ ኡስታዙናን ስላቀረብክ በጣም ነው የማመሰግነው ሁለታችሁ ነው። እሺ ኡስታዝ፣ እኔ አንተን የምገልጽህ ማለት ነው በሃይማኖት ብቻ ወይም በምን ብቻ አልገልጽም። እኔ የነጻነት ታጋይ አንተ ለእኔ ማንዴል ላይ ነህ። አንድ ሲቀጥል ደግሞ ማለት ነው ከድምጻችን ይሰማ 2004 ጀምሮ እኔ ሳውዲ አረቢያ ላይ ነበርኩ። በቤቤን በፍት ምናምን የከታተሉ ሁኔታቸውን ማለት ነው እና ያን ሁሉ ተከታትዬ በጣም አልሐምዱላ ነጻነት ስላመጣ አልሐምዱላ። ሌላው እኔ የምፈልገው ከእናንተ ጥያቄ ማለት ነው ብዙ ነገር አስ ጎረቤቱ ታደጎ ያደረ ረእሱ የበላ አላመነም። ብዙ ሃይማኖት አንተን አይገልጽህም፣ ሃይማኖት ብቻ አይገልጽህም። አንተ የኢትዮጵያ እንትን ታጋይ ነህ፣ የሀገር ታጋይ ነህ። ግን አንድ ጥያቄ የምጠይቀህ በሃይማኖትም በኩል እናንተ ታዋቂ ታዋቂ ሰዎች ማለት ነው ስለ ሀገራችን የምንሟገትበትን በቋንቋ ደረጃ በሰው ደረጃ ምን ያህል ሰርታችኋል? ስለ ሀገራችን የምንሟገትበትን በሀገራችን መድረክ የምንቆምበትን ምን ስራ ሰርታችኋል ነው በቃ። እና ካላሰባችሁትም ከአሁን በኋላ እንድትሰሩ ያው ጥያቄ ማቅረብ ነው። ሹክረን፣ እናመሰግናለን። እስካሁን አሁን የእሷ ጥቅል ሀሳብ አድናቆቷን ከገለጸች በኋላ የጠየቀችው ጥያቄ እስካሁን ድረስ በሀገር ጉዳይ ላይ ፊት ለፊት ለሙስሊሞች መብት በታገላችሁበት ልክ በሀገር ጉዳይ ላይ ምን ያህል ታግላችኋል? በነገራችን ላይ የተከበራችሁ አድማጮች የ50 ሚሊዮንና ከዛ በላይ ለሆነው የሙስሊም ማህበረሰብ መብት መታገል እንደ ሀገር ለሀገር መታገል ነው እያምናለሁ እንደ ግልና ይህን ጥያቄ ራስህ ትመልሰዋለህ በኋላ ላይ። መርጦ አልቃሽ ነህም ትባላለህ እኮ
አህመድን ጀበል መርጦ ነው የሚያለቅሰው። አማራ ክልል ላይ ብቻ የሆነ ነገር ሲኖር እሪ ይላል። ወደ ኦሮሚያ አካባቢ አሁን ሰሞኑን ወለጋ አካባቢ በተከሰተው ነገር ላይ ድምፁን አጥፍቶ ነበረ እና ከሆነ ጊዜ በኋላ ብቅ እያለ እሳቱን እያፋፈመ ነው የሚመለሰው የሚል ጥያቄም የመጣ ጥያቄ አለ። አድማጭ አለን። ሄሎ ሄሎ። አቤት። ሰላም አለይኩም። ወአለይኩም ሰላም። ኡስታዝ አህመድን ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። አልሐምዱሊላህ። ሰላም ናችሁ? ማሻአላህ። እኔ አብደላ ባላለሁኝ። ያው በሃይማኖት የእስልምና ሃይማኖት ተከታይ ነኝ። በአስተሳሰብ ግን የሱፊያ አስተሳሰብ ያለኝ ነኝ። ግን አህባሽ በመጣበት ዘመን ሱፊያ እንዳልሆነ በአግባቡ ያው በሃይማኖትም እውቀት ተወሰነም ቢሆን ሄጃለሁኝና በደንብ ግንዛቤው አለኝ። የእነ አህመድን ግንዛቤ ተከትዬ ረጅም ርቀት ሄጃለሁ። አልሐምዱሊላህ። ያው አህባሽም ላይመለስ ማህበረሰቡም ውስጥ ሳይገባ ተንኮታኩቶ ተበልሷል። አሁን በጉልበት የመጣበት መንገድም ያው ሳይሳካለት ቀርቷል። ከጓደኞቹ ጋር ያው ጉዞውን ቀጥሏል። ሌላው አንድ ጊዜ ማሜ ከአዲስ አበባ ስምና ጉዳይ ትለኛል፣ የሆነ ሼክ ጋብዘህ ነበረ። እነዛ የተመረጡት ዑለማዎች የመረጣቸው አቡበክር ነው ሲልህ ነበር። ጠቅላይ ሚኒስትሩ ደግሞ ሙፍቲን እርሶ ነዎት የመረጡት ሲላቸው ነበር። ሱፊያ ውሸታም ነው ወይ እያልኩ ነው አሁን ጥያቄን የማቀርበው። እውነት አህመድ ጠቅላይ ሚኒስትሩ ናቸው ውሸት የተናገሩት ወይንስ ያ የእስልምና ጉዳዮቹ ሰውዬ ነው? አህመድን ሀቂቃ አህመድን እናውቃለሁ፣ አይዋሽም፣ ጀግና ነው። በዚህ መንገድ ስለማላውቀው ያው ክሊር እንዲያደርግ ሊፈልግ ነው። ወጀዛኩሙላሁ ኸይረን አሰናል ጀዛ። ምናልባት ሰዓት ካልጨምርክ በስተቀረ ጥያቄዎች እየበዙ ነው ሳንመለስ ይራዘም ከሆነ ለኔ ችግር የለውም። ሶስትም አራትም ሰዓት ከሆነ ለኔ ችግር የለም። በመሀል ግን ካቋረጥ ሳንመለሳቸው እንዳለ ሄደ። እሺ፣ እነዚህን ጥያቄዎች መልሰን የዛሬውን ፕሮግራም እንቋጭና ምናልባት ነገ እንቀጥላለን ውይይታችን፣ ጊዜ ካለህ ነገ ኢንሻአላህ። እሺ፣ እስካሁን የተጠየቁትን ጥያቄዎች እንመልስ። የቀድሞ ሲነሳ የነበረው ጥያቄ እስካሁን የጀመራችሁት ነገር አለ ወይ? እንደ ሀገር የጀመራችሁት ነገር የሚቀድም አለ? የኔም ሀሳብ የነበረ ነው ያነሳው ሰው እስከ እስልምናና ከብሔር የትኛው ነው እና እኔ እዚህ ላይ የምጨምረው እስልምና ብሔር አለው። እስልምና ሁሉንም ሰው ነው አይደል? ሰው ልጅን ነው የሚደርሰው አይደል? እስልምና ሰው ብሎ ነው የሚነሳው። እስልምና ብሔር አለው እሱ ላይ እሺ፣ ከዚህ ልጀምረን። እስልምና ብሔር የለውም፣ ግን ብሔርን የሚመለከትበት አመለካከት አለው። አላህ ስብሓነ ወተዓላ የሰው ልጆችን ያዩሁ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀአልናኩም ሽዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ኢንደ ላሂ አትቃኩም ይላል። የሰው ልጆች ሆይ አላህ ስብሓነሁ ወተዓላ ከወንድና ከሴት አድርጎ ፈጠራችሁ፣ ጎሳና ነገድ ወይም በዚህ ዘመን ብሔር በሚባለው ፈጠራችሁ። አላህ ዘንድ በላጩ አላህን የበለጠ ከእናንተ መሀል የሚፈራው ነው ይላል። ሰዎችን በቋንቋና በመልክ መለያየቱ የአላህ ተአምር መሆኑን ቁርአን ይገልጽልናል። አላህ ስብሓነ ወተዓላ ወሚን አያቲሂ ከአላህ ተአምራቶች መካከል ኸልቁ ሰማዋቲ ወልአርድ ሰማይና ምድርን መፍጠሩ ነው። ወእክትላፊ አልሲነቲኩም ቋንቋችሁን መለያየቱን ወአልዋኒኩም መልካችሁንም መለያየቱ ነው። ይሄ ለሚያውቁ ሰዎች ተአምር አለበት ይላል። እስልምና ጋር ስትመጣ የሰው ልጅ ሁሉ እንደ ማበጠሪያ ጥርስ እኩል ነው። አረብ የሆነው አረብ ካልሆነው፣ ነጩ ከጥቁሩ ማንም አይበልጥም። የሚበልጠው አላህን በመፍራትና በተግባር በሚሰራው ስራ ነው ተብሎ መርህ ተቀምጧል። ይሄ ብሔሮችን የሚያይበት ሂደት ነው። ብሔርና ብሔርተኝነት ደግሞ የተለያዩ ነገሮች ናቸው። ብሔርተኝነት ላይ ኢስላም የራሱ አቋም አለው። ብሔርተኝነቱ የተወገዘባቸው ኤሌመንቶችን አንስቶ የአማራም ይሁን የኦሮሞም ይሁን የአረብም ይሁን የትግሬም ይሁን የማንም ይሁን ብሔርተኝነት የተወሰኑ ኤሌመንቶች ካሉት በእስልምና ዘንድ ሪጀክትድ ናቸው። ምንድን ናቸው? አንደኛ እኛ ልዩ ነን፣ ሌሎች ከኛ ያንሳሉ የሚል ሌሎችን አሳንሶ የማየት ኤለመንት ካለው፣ የሰዎችን እኩልነት ያለመቀበል ሁኔታ ካለው፣ ሌሎች ሰዎችን በመልካቸው፣ በባህላቸው፣ በማንነታቸው የማነወር የማጥላላት፣ አሳንሶ የመመልከት፣ በማይፈልጉት ስም የመጥራት አይነት ቴንደንሲ ካለው ተቀባይነት የለውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ቢላል ኢብኑ ረባህ የሚባለውን ኢትዮጵያዊን ሰሃባ አቡዘር የሚባለው ሰሃቢ ምን አለው? ያ ኢብን ሰውዳ አንተ የጥቁሯ ሴትዮዋ ልጅ አቱሳዊኒ ከኔ ጋር እኩል መሆን ትፈልጋለሁ አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሰሃባ ነው ያለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናደዱ። ምን ብለው? በእናቱ አነወርከ ወይ? ጥቁር መሆንን በኔጋቲቭ አየው። ከኔ ጋር እኩል ትሆናለ ወይ የሚል እኩልነትን ያለመቀበል። ይህን ክሪቲሳይዝ አድርጎ በኃይለኛው ደረጃ ሲተቹት ምንድን ያለው? በቃ ሰሃባው በጣም ደነገጠ። ግን ውስጡ ያለውን ያወጣው ማህበረሰቡ ዘንድ
ግን ይሄ ስህተት መሆን ነብይ ሲያስተምሩ ተጸጸተ መጸጸቱ ለማየት አንተ ጥቁር የተባልከው ሰው እኔ መሬት ላይ ለተኛና ግንባሬን ረገጠኝ በቃ እኔ አንተ በታቸውኝ ብሎ ሲል ነው የምሰግድበትን ግንባር እንዴት ረግጣለሁ አይደል እንደዚህ በተለያየ መንገድ የተነገሩ የብሔርተኝነት ኤሌመንቶች የተተቹ አሉ ይሄን ከወሰድኩ በኋላ ዓለም ላይ የሚፈጠሩ ሃይማኖት ይበልጣል ብሔር ይበልጣል ሀገር ይበልጣል ሰው ይበልጣል ኮንትሮቨርሲዎች አሉ እኔ ከሁሉም እውነት ነው የሚበልጠው ላለሁኝ ለምንድነው እውነት የሚበልጠው በእስልምና ሃይማኖት ሙስሊሞች ሙስሊም ስለሆኑ ብቻ መደገፍ አልተፈቀደልን የሆነ ብሔር ያንተ ወገን ስለሆነ መጣና ሰሃቢዩ ነብዩን ጠየቃቸው هل امين عصبيتي اي يحب الرجل قومه عند سو يراسون وغن يراسون بهر يراسون وغن موددو بهرتنينت نو وي علاچو لا አይደለም አሉ ታዲያ ምን ነው بهرتنينت አላችሁ በዚህ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብሎ መጡ አንደኛ የኛ ሰው አይደለም በሚል ሜንታሊቲ ሌላ ሰው እነት ይዞ ይያለ የኛ ሰው አይደለም ብለ ያንተ ሰው እነት ያለያዘውን አብረህ ምትቆም ከሆነ የኛ በሚል አንድ ሁለተኛ ደረጃ ደግሞ ምንድነው የሆነው የሆነ አካል በደር እየሰራ መሆኑን ያወቅ የኛ ነው ብለ ከእነት ጎን መቆም ሲገባ በብሔርም በሃይማኖትም በምንም ስንትም ብለ አብርሃም እንትና ሌሎችን አሳነሰ መመልከት ነገሮች ካሉ እነዚህ ናቸው ብሔርተኝነት ብሎ ተናገረ አሁን ይሄ ኮንትሮቨርሲ ሂስቶሪካሊ ረጅም አመት ቆየ ነው ሃይማኖት እኮ መብት ነው ሰው መቀየር ይችላል ሙስሊም ነበር ክርስቲያን ክርስቲያን ነበር አይው ስለዚህ የሚቀየር ነገር ነው ሃይማኖት ምን ችግር ይላል ብለ ብሔር ስትወስድ ብሔርም የሚቀየር ነገር ነው ብሔር ሂስቶሪካሊ ስትወስድ ጠቅላላ የነበሩ ቋንቋዎች የተገቡ ስትል ሰዎች አልቀው አይደለም አሲሚሌሽን ይደረጋል ሮማ ጋር ስትመጣ ሞጋሳ ጉዲፈቻ ይደረጋል አውሮፓ ጋር ስትመጣ አውሮፓን የማድረግ ሂደቶች ሆነ ሂስቶሪካሊ ያለ ነው ምንድነው የሆነው እኔ ልጆች ወስጄ አንዱን ጀርመን አንዱን ስዊድን አንዱን ትግራይ አንዱን ወለጋ አርጌ በሆነ ፋሚሊ ውስጥ ባሳደግ የሚናገሩት ቋንቋ ይለያያል ካልቸር አድርገው የሚይዙት ይለያያል ግን መጨረሻ ላይ ምንድነው ስንቆጥራቸው የኔ ብዬ የምጠራቸው ነገሮች ይቋረጣሉ በመሃል ለምሳሌ ቀላል ምሳሌ ነው ብሔር አማራም ውሰድ ሮሞም ስልጤም ውሰድ እነዚህ ዋና ዋናዎቹ ብሔሮች ኢንክሉዲንግ አረብ የሰው ስሞች ናቸው ሮሞ የሚባለውን ሰውዬ ስትወስደው እሱ ሰውዬ አሁን ሂስቶሪካሊ ሮሞ ማህበረሰብ ውስጥም ሌሎችም ጋር ይነገራል ልጅ ነበሩት እገሌ ገሌ ይባላሉ እገሌ ገሌን ወለደ እገሌ ገሌን ወለደ ተብሎ ይነገራል ይሄንን ያዝና ኢብራሂም ጋር ወሰድ ነብይ ኢብራሂም አለይሂ ሰላም ልጆች አሉት እስማኤል እና ኢሳቅ የሚባል ልጆች ነበሩ የእስማኤል መስመር ሄዶ ሄዶ አረቦች ጋር ተቀላቀለ የኢሳቅ መንገድ ሄዶ ሄዶ አይሁዶች ጋር ገባ ግን አባታቸውን ስትወስድ አይሁድ ነበር አልነበረ አረብ ነበር አረብ አልነበረ ግን ልጆቹ ግን አረብ ብለው አይሁድ ብለው መስመር ይዘዋል በሂደት የሚመጣ አይደንቲቲ የሚጠፋ የሚመጣ የሆነ ነገር ስትቀላቀል ራስህን ሌብል አድርገህ የምትጠራ አይነት ነገሮች አሉ። ዘርና ብሔርም ተመሳሳይ ዲፈረንሶች አሉ። ዘር የገሌ ልጅ ተብሎ አባት አባትን ቆጥረ የምትሄድበት ነው። ብሔር አንዳንድ ጊዜ በዚህ መስመር ይከተልና በሆነ ሜካኒዝም መስመሩን ከለወጥክ ነኝ ብለህ የምትለው ማንነት ነኝ ብለህ ራስህን የምትቆጥርበት ሲለወጥ ይለወጣል። አሁን ሀገርን ብትወስድ ምድራዊ ነው አኺራ የለም ኢትዮጵያውያን ጅነት ለመግባት ብለን በኢትዮጵያ በጋራ አና ፕላን አናረግም የለንም እኛ ሙስሊሞች ለብቻ እናረጋለን ክርስቲያኖች ለብቻ ያረጋሉ ከዚህ ዓለም ከምድር ዓለም በኋላ ሌላ ዓለም አለ ብለው ሁሉም በሚያምንበት ያለ ይሄን በሚተወስድበት ሰዓት ምድራዊ ህይወት በፖለቲካና በሀገር በመንግስት ስትል መስመራችንም ስለተለያየ መንግስትም የቆመው ለቀጣዩ ዓለም አይደለም ለምድራዊ ነው ስለዚህ ቀጣዩ ዓለም ይበልጥብኛል ብሎ የሚያምን ሰው ያኛው ነው የሚያስበልጠው ምክንያቱም ያኛው አለብኝ ያ ማለት ግን ይሄንን ጣላት ሆናለ ወይ ኔጌቲቭ ሆናለ ወይ ከዳዋለ ማለት አይደለም ቀድም ያልኩለ ሀገር ሲቋቋም የሰዎችን ሪል ኢንተረስት ተጠብቁ እኔ ሙስሊምነቴ በኢትዮጵያ ውስጥ ከተከበረልኝ የኔ ሙስሊምነት የኔ ኦሮሞነት የኔ ትግሬነት የኔ አማራነት የኔ ምናምንነት ኢንተረስቴን ማክበር በሚችል ነጻነትና እኩልነት ውስጥ ሀገሩ ቆመ የሀገሩን ጥቅም መጠበቅ ሀገሩን ፕሮቴክት ማለት እኔ ሙስሊምነቴን መጠበቅ ነው እኔ ኦሮሞነቴን መጠበቅ ነው እኔ ማንነቴን ፕሮቴክት ማድረግ ነው ከዚህ አንጻር ውስጥ ኦሮሞነትን ብትሄድ ምድራዊ ነገር ሆኖ ነው የሚቀረ ኖት ኦንሊ ምድራዊ እስከ ዘላለም የሚቀጥል አይደለም ብሔር የሚባለው በጠቅላላ አላህ ምን ይላል ቁርአን ላይ የየውም ቂያማ ሲቀርብ ይጠፋል ምን ይሄ ዝምድና በብሔር በጎሳ በዘር በእንትን እንትና ልጅ እንትና ጠቅላላ ፈኢዛ ኑፊኸ ፊሱሪ ቂያማ ደርሶ ቀንድ በተነፋ ጊዜ ትንሣኤ መድረሱን ማወጃው ሲነፋ ፈላ አንሳበ በይነሁም የውመኢዝን ያን ጊዜ ዝምድና የሚባለው ነገር አይኖርም ይቀራላል
يوم القيامة رسالة نساية سويش تنستو استي أماروش تسلفونا جنة ديت لما قبان نووي يلا ما جندو زينة يلاكو فايلوم لبسوم عننتوم أبكتو عورومو جزيقة تسلفونا استي نمخا يلا يعني قال كما إني أبات الله يعني أباتي ما أبات الله يكتل على سنسلة إسك أدم درس بزي ملكو يتساسر إنا يهيدن إسي بزي محل من دنو مفترو جيزيهوي ندر الله سنور أبرن اندن نانار اندن التواوق يتفتر إلمنتنو بهير ميبالو ሃይማኖት ስትወስድ ደግሞ በሁሉም ሰው ሃይማኖት ጀነት አለኝ ብሎ ያስባል ዘላቂ ነው ብሎ ያስባል ከብሔርና ከሃይማኖት ስትወስድ ሃይማኖት ይበልጣል ማለት ግን የሃይማኖት ወገንህ ይበልጣል ማለት አይደለም የሃይማኖት ወገኔ የተሳሳተ አቋም ከያዘ እኔ ከእውነቱ ጋር እንጂ ከሱ ጋር አልቆም ለምንድን ነው ይማነሳው ብዙ ጊዜ በሚዲያም በምንም ይነሳ ዘረኝነት እንደ ነው የሚባል ኮንሴፕት ሙስሊሞች ግን ይነሳል ሐዲስ ውስጥም ያለ ኤሌመንት ይሄንን እንደምሳሌ ላንሳ بنبي محمد صلى الله عليه وسلم زمن من تفتر انصارنا مهاجروش ميبالوا انصاروش معناته اسلمنا يتقبلوا مدينه لاي الناس ما قبلوا بتشا سايو للاسلام سيبال يتسددوا سدتنيوچن يتقبلوا يستغوا نبي محمد الناس صحابوچن يدغفو اغاجوچ ناتش مهاجر دمو لاسلمنا هيمانو سيبال هاجراچون غوساچون ماننتاچون زام يستغرون حبتاچون طلعو متتو سدت يهدو مهاجروش ناتش نبي محمد صلى الله عليه وسلم كهجرة بحالة عند درغو استساسر واتشو وند ماما چا درغو عبرو يأمنت وند مهنو ينورو إيه مالت يبهر بفنسلاتون على فرسوم نبيو ماله هونو جن إمنتون بوندون باديس ملكو انتنارغو اتناكو بزي هوني ثالا يالا هولا سوش تتالو وهاسي كدا عنسو عنسوارينا عند مهاجر سوش تتالو ستالو يهولا سوش سابنو اوتوماتيكالي جن يا أهل الانسوار بلو تتار انسوارا يا انسوار سوش ويدرسولين يالا ያኛውም ያህለል ሙሃጅር ሙሃጅሮች ወይ ድረሱልኝ ብሎ ጥሪ ያደረገ አሁን ምን ሆነ የሁለት ሰዎች ሰብ የቡድን ሆነ ሁሉም የራሱ ወገን ሲጠራ ከዛ እነዛው ሙስሊሞች ሰሃቦቹ ግር ብሎ መጡ ይሄም አንሷር ጋር ያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተናደዱ አቢዳዋት الجاهልያ وانا بين اظهركم እኔ በእናንተ መካከል ይያለሁኝ የጃሂልያ የማህይምን ዘመን ጥሪ ተጠራራላችሁ ወይ دعوها فانها ممتنا ተዋል እቺ ጥምብናት አለ ለምን በቡድን ወግነ እውነት የትጋ ነው ሳትል ዝም ብለ የኛ ወገን ብለ በትክክል ተከክል አይደለም ይሄን ካየ እዚህ ጋር የብሔር ኤሌመንት አይደለም ወይንም የዘር ኤሌመንት አይደለም ለምን ሙሃጅር የተባሉትን ስትወስድ ኢትዮጵያዊ ቢላል አለበት ከኢትዮጵያ ወይንም ከሀበሻ ነው ሰልማን አልፋርሲ ፋርሳዊ አለበት ሱሃይብ አርሩሚ ሩማዊ አለበት ቁረይሾች አሉበት የተለያየ ብሔርና የተለያየ ዘር ድብልቅ ነው የቡድን ስም ነው አንሳሮችን ስትወስድ ደግሞ አውሳ አለበት ኸዝረጅ አለበት አንድ ብሔር የለም ሁለቱም ጋር አንድ ብሔር የለም ግን ቡድን ስለሆነ ነው በቡድን በጭፍንተኝነት የኔ ወገን ብለ በሃይማኖትም ይሁን በዘርም ይሁን በብሔርም ይሁን በሀገርም ይሁን አብረ ለእውነት መቆም እንጂ በጭፍኑ ሄደህ ምትመዳ ከሆነና እውነትን መፈለከተው አንተ ብሔርተኛ ነህ ጥንብናት የተባለው ስትገባል እውነት ጎን ነው መቆም ያለብህ እስከ መልቀያም የሚዘልቀው እውነት ነው የራስ ወገን ላይም ቢሆን እኮ ቁርአን የራሳችሁ ወገን ላይ ራሳችሁም ቢሆን እናንተ ላይም ቢሆን አክሴፕት አድርጎ ነው እውነትን እውነት የቶጋና ያለው እንጂ የማን ወገን ነው ብለ ሰዎችን ያየ የምትሄድበት አይደለም እዚህ ላይ የተፈጠሩ ነገሮች አሉ ጠያቂው በግልጽ ያነሳ ከኦሮሞነትና ከሙስሊምነት ውስጥ ይበልጣል ምንም ጥያቄ የለም ምን ማለት ነው ኦሮሞ የሚባለው ስንት ጄነሬሽን በፊት የነበረው አባት አለ ሲቆጠር ሰንሰለት እኔ የሱ ልጅ ምናምን ነው የኛ ሳሙኤል የተገኘው ከሱ ሰውዬና ከአላህ ይቱ ይበልጣል እኔ አላህ ነው ማስቀደመው ምክንያቱም ጀነት በጁ ያለው ሁሉ ነገር ያለው ስለዚህ እነኝ በየምለው ማንነቴ የመልቀያማ ማይደርስ ዘላቂ ያልሆነ ብድራዊ አብረ ለመኖር ይሄን ስል ግን በማንነቴ ማፈሪ አይደለም ማንነቴን አክሰፕት አድርጌ ቋንቋዬን ተናግሬ ምፈልገውና አድርጌ ለምን ያላህ ተአምር ነው አላህ ያጸደቀልኝ አላህ ነው እንደዚህ ያደረገን ምድር ላይ እስካለን ድረስ በዚህ መልኩ እንድኖር የሱ ውሳኔ ነው እንጂ ይሄማ በቃ ጣፊ ነው ብዬ ኔጌቲቭ እንደሄድ አይደለም ኮምፕሊትሊ በዛ ደረጃ ፊሎስ ጥያቄዎች ካሉ ትራይ አርላ ያንን መልስልኝና ይሄኛው መርጦ አልቃሽ ነው ትባላለህ በተለይ በመራው ወለጋው በተደረገ ነው በመጀመሪያ ደረጃ እኔ ፌስቡክን ታነባላችሁ ሁለታችሁ ስንት ጊዜ ስለወለጋ ጻፍኩኝ በበላችሁ አይታችኋል አሁን የሪሰንቱን ጨምሮ በተደጋጋሚ ጽፋለሁ ሰዎች እኔን ኤክስፔክት የሚያደርጉኝ ከፍ አድርጎ በማየት ለምን እሱ እኮ ቢናገር ይፈታ ነበረ ችግሩ እሱ እኮ እንትን ቢል ይላል በሀሳባችሁኝ ቦታ አላህ ያድርግኝ እንደዛ አይነት ቁዋ ስልጣኑ ያለኝ ቦታ አላህ ያድርግኝ ግን ያንን የለኝም መንግስታዊ ኃላፊነትም የለብኝ እንደ ግለሰብ ግን የሀገሪቷ ጉዳይ የሚያሳስበን ሁላችንንም ነው
ይሄን ጉዳይ ለመፍታት ጥረት እናደርጋለን። የሙስሊሞች ጉዳይ ላይ የተለየ ነገር አድርጋል ብለው በተለይ ጎንደርን ብለው የሚያነሱ ሰዎች እዚህ ጋር ክሊር ምሳሌ አንስቼ ልሂድ። የወለጋው ኬዝ ስፔሲፊካሊ ላለፉት 3 4 አመታት የወለጋ ፕሮብሌም አለ ስል የወሎ ሙስሊሞችም የአማሮችም መገደል ብቻ ሳይሆን በመንግስትና ነገር ሸኔ በሚባሉት መካከል በተፈጠረው ሂደት ላለፉት 4 አመታት እዛ አካባቢ ሰላም ጠፍቶ አንዴ ኮማንድ ፖስት ሲል አንዴ ህኛው ሲል ቆይቷል። ብዙ ሰዎች አልቋል፣ ብዙ ድመት ደርሷል። ከመንግስትም ከዛኛው ወገን እንደ ህብረተሰብም ምን ላይ ነው ያለው ያከባቢ ሰው የሚለው ሙሉ ስዕሉ የለኝም ከምንሰማቸው ነገሮች። ስፔሲፊካሊ ደግሞ ከወሎ ሙስሊሞችና አማሮች ጋር ተያይዞ ተደጋጋሚ ሞቶች አሉ። እነዚህ ሞቶች ሙስሊም ቢሆኑም ባይሆኑም ትክክል አይደለም፣ ፖለቲከኞች የፈጠሩት ነው በሚል በተደጋጋሚ የጻፍኳቸው ነገሮች አሉ። አሁን እቺ ነገር መልጦ አልቃሽ መሰል ነገር የመጣችው ከጎንደር ክስተት በኋላ። የጎንደር ክስተት ደግሞ ሀፕን ከማድረጉ በፊት ጎንደር አካባቢ ተወላጅ የሆኑ የሀገር ሽማግሌዎች ከዛም የመጡ ዝም ያሉ እየሆነ ያለው ነገር ሙስሊሞችን ታርጌት አድርጎ የማጥቃት ዝንባሌ አለ፣ ቅስቀሳ እየተካሄዱ ነው፣ ኦዲዮ እጃችን ላይ አለ፣ የምትችሉትን አድርጉልን፣ ለመንግስት አድርሱልን ብለው እኔን ኮሚኒኬት ለማድረግ የሞከሩ የተለያዩ ሰዎች አሉ ከመፈጠሩ በፊት። እኔ በነበረው ሂደት ደግሞ ብዙ ጉዳዮች ስላሉ አንተ የሆነ ነገር ሀፕን ያደርጋል ብለህ አትልም እና እገሌን ኮንታክት አድርጉ እገሌ ጋር ሂዱ ብለህ አንተ ኢንቮልቭ አታደርግ። ምክንያቱም እኔ ድርጅት አይደለሁም ግለሰብ ነኝ። በተለይ ደግሞ የመጅሊሱ ጉዳይ ቢስተካከል አብዛኛው ነገር ይፈታል። ለምን? ወኪል ድርጅት አለ ይፈተዋል። አሁን ግን የመጅሊስ ነገር በጊዜው ስላልተስተካከለና መስመር ስላልያዘ የሙስሊሞች ጉዳይ ይመለከተናል የሚባሉ ሃይማኖቶች ጉዳይ ወደ እኔም ሆነ ወደ በርካታ ሰው ይገባል። ዴይሊ ፌስቡክን ሜሴንጀሩን ከፍቼ ባሳይ እንዲህ ተቸገርኩኝ የቲም ልጅ አለኝ ከምትል ከምናምን ሴት አንስቶ ከዛም አልፎ መስጂዳችን ካርታ እንዲህ ሆነ ከሚል አንስቶ ከዛም አልፎ የተለያዩ በርካታ ጉዳዮች ይመጣል። እኔ መጅሊስ እንኳን ሁሉንም ችግር በአንድ ጀንበር መፍታት አይችልም። እንደ ግለሰብ ግን ወደ አንተ ለምን እኔ ወኪል ነህ፣ በድምጻችን ይሰማ መርጫሃለሁ፣ ኮሚቴ ነህ፣ ችግራችንን ልፈታ ትሰማናለህ ብለው ስለሚያምኑ በርካታ ጉዳዮች ይመጣል። ከዚህ የተነሳ ይህን የሙስሊሞችን ችግር በመፍታት ደረጃ አንዳንዱን ከመንግስት ጋር በመነጋገር አንዳንዱን ወደ ገሌ ጋር ሂዱ በማለት አንዳንዱን በሆነ ሜካኒዝም ሰዎች እንደ አንዳንዱን ደግሞ ሶሪ ምንም ማድረግ አንችልም በሚል በርካታ ጉዳዮችን ሰዎች የግል ችግር ባልና ሚስት ጉዳይ አንስቶ ወደ እኔ ማምጣት ይፈልጋሉ፣ ወደ እኛ ማምጣት ይፈልጋሉ። ኢምፖሲብል። የሙስሊሞች ጉዳይ ጎንደርን አንስቶ የጎንደር ተወላጅ የሆኑ ቅድም እንዳሉ ቅሬታ አለን አድርሱልን፣ ይሄ ነገር ስጋት አለን እያሉ ነው ኬዙ ሀፕን ያደረገው። ለመጀመሪያ ጊዜ ሀፕን ሲያደርግም ለእኔ ደውሎ የነገሩኝ ያኔ ስነግራችሁ ብለው በማኩረፍ ጭምር ነው። እኔ እንደ አንድ ሰው ቅሬታቸው ተገቢ ነው፣ እኔም ማድረግ የምችለው ነገር ዊክ በመሆኑ ይሄ ነገር ሀፕን በማድረጉ አዝናለሁኝ። ግን አንዳንዶቹ ለጠቅላይ ሚኒስትሩ እንዲደርስላቸው ይፈልጋሉ ችግሮቻቸው፣ ኦዲዮ ጭምራለን እንዲህ ያለብን። ሀፕን ካደረገም በኋላም ለጠቅላይ ሚኒስትር ለማድረስ የሞከሩ ሰዎች አሉ። አንዳንድ ጊዜ እኔ ከማንኛውም አማራ ክልል ካለ አመራሮች ጋር ክልሉን ኮሚኒኬሽን የለኝም፣ ፍቱላቸው ማለት አልችልም። የምችለው ሪሌሽኖቼ ውስን ናቸው። የተወሰነ ጊዜ ደግሞ ሀገር ውስጥም አልነበርኩ። በእነዚህ በርካታ ምክንያቶች ወደ እኔ የሚመጡትን በተለየ መልኩ እኔን ይመለከታል። ምክንያቱም የመጅሊስ ችግር ለመፍታት እየሄድኩ ነው፣ መፍትሄ አፈላላጊ ኮሚቴ ነበር። የሙስሊሞች ጉዳይ ወደ እኔ እንደሚጎርፍ ሰው ኮንትሪቢዩት ማደርጋቸው የተወሰኑ ጉዳዮች አሉ። እንደ ሀገር ደግሞ ማንኛውም ሰው እንደሚመለከተው ወለጋም ይሁን ሳሙኤርም ይሁን ቦረናም ይሁን ሞያሌም ይሁን ዌሪቨር የሚፈጠሩ ደግሞ ይመለከተኝ። ይህን ስፈጠር ደግሞ እያንዳንዷ ዴይሊ ሀፕን የምታደርገውን ደግሞ ሪአክት ማድረግ አልችልም። ለምን? ይህን እያሉ መቀጠል ስለማይቻል። ስለዚህ በዚህ አንጻር ይህን የሚሉ ሰዎች ደግሞ ትናንት ለምን ስለ ጎንደር ጻፍክ ብለው ደግሞ ክሪቲሳይዝ ሲያደርጉኝ የነበሩ ሰዎች ናቸው። በጎንደሩ ጉዳይ ዝም በል ዝም እንዲባል እንደ ሚዲያ ሚኒማይዝ አድርገው ከማቅረብ አጀንዳውን ዳይቨርት አድርገው ብዙ ሲለፉ የነበሩ ሰዎች ዛሬ ወቃሽ ሆነው ሲመጡ ያው ተርታው ሰው ሚዲያውን በእጃቸው ስለያዙ ስለሚያወናብዱ እንጂ መጠየቅ የነበረባቸው እኔ ቢያንስ ቢያንስ ወለጋው ነው ጉዣለሁ፣ ጎንደር ነው ጉዣለሁ፣ አረባውት ሲሆኑ እናንተ ምን አረጋችሁ? የለም እዛ ጋር ሌሎች ቅድም ያነሱት ጥያቄ ነበረ፣ የመጅሊስ ምርጫ ጋር ተያይዞ ማን አቡበከር መረጣቸው? ዛሬ የምንመልስበት ሰዓት የለም፣ ነገ ነው የምንቀጥለው። ጉዳያችን ነገ ነው የምንቀጥለው። ስለዚህ ነገ ለእኔ አይደለም ለአድማጮች ቃል ገባለሁ ኢንሻላህ። ነገ የ6804 ላይ ለነገ የሚሆን ጥያቄም ካላችሁ መላክ ትችላላችሁ። የተከበራችሁ አድማጮች ኡስታዝ አህመዲን ጀበል፣ ታምራት መሐመድ፣ ስራጅ አብርሃም ሰብስቤ በጋራ ሆነን አስተናገድናችሁ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነበረ።
ነገ በተመሳሳይ ሰዓት ከ4 ሰዓት እስከ 6 ሰዓት ድረስ በዚሁ በአዋጅ 97 FM በተንጣለለው አምባሳደር በሚገኘው ዋናው ቢሮአችን ንገኛለን። ይሄንን ፕሮግራም ስፖንሰር ማድረግ የምትፈልጉ፣ ይሄን ፕሮግራም ማገዝ የምትፈልጉ፣ እንደዚህ ያሉ ሀገራዊ ሐሳቦችን እናነሳበትን ፕሮግራም ስፖንሰር ማድረግ የምትፈልጉ ድርጅቶች ካላችሁ በ0115543314 ወይም 18 ላይ አምባሳደር በሚገኘው የማርኬቲንግ ቲማችንን ማናገር ትችላላችሁ። ስላዳመጣችሁና መሰግናለን። ነገ በተመሳሳይ ዝግጅት እንገናኛለን። ሰናይ ቀን።